ተናሰለን ክብራን ተመልካቾቻችን በወቅታዊ ፕሮግራማችን የወጣቶች የፖለቲካና የኢኮኖሚ ተሳትፎን የተመለከተ ውይይት እናምናደርግ ይሆናል። በዚህ ውይይት ላይ ለመካፈል ሁለት እንግዶች ስቱዲዮ ተገኝቷል። እዚህ አጠገቤ አቶ አክሊሉ ታደሰ የብልጽግና ፓርቲ ወጣት ሊግ ምክትል ፕሬዝዳንትና የጽፈት ቤት ኃላፊ እንዲሁም አቶ አብዱረዛቅ ነስሮ የህግ ባለሙያ እንዲሁም በተጨማሪ በትራንስፓረንሲ ኢትዮጵያ ውስጥ የቦርድ አባል ናቸው። ክቡራን እንግዶች እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እንግዲህ በመግቢያችን ላይ ለመጥቀስ እንደተመከረው የዛሬው ርዕሰ ጉዳያችን ወጣቶችን ትኩረት ያደርጋል። በተለይ የወጣቶች የፖለቲካ ተሳትፎ በሀገራችን ከዛም ደግሞ በተጓዳኝ የኢኮኖሚ ተሳትፏቸውንም አብረን የምንመለከተው ይሆናል። ለመነሻ እንዲሆነን እንግዲህ ወጣቶች የህብረተሰብ በቁጥርም ጎላ ያለ ቦታ አላቸው። እንዲሁም ደግሞ ኢኮኖሚውንም ፖለቲካውንም ለማንቀሳቀስ ከፍተኛ አቅም ያላቸው የህብረተሰብ ክፍሎች እንደሆኑ በተደጋጋሚ የሚነሳ ነገር አለ። ከዚህም አንጻር በተለያዩ መንግስታት ወጣቶችን ትኩረት ያደረገ እንግዲህ ወጣቶችን በማህበራዊ ማደራጀት አሁን ደግሞ በቅርብ ዓመታቶች በነበረው ጊዜ ደግሞ የወጣት ሊግም እየተባለ በፖለቲካ ፓርቲዎች ተመዝግበው ተሳትፎ እንዲያደርጉ የሚሞከሩ ነገሮች አሉ። በኢኮኖሚ መስክ ያላቸውን ተሳትፎ እንዲሁ ለማሳደግ አንዳንድ ሙከራዎች አሉ። ነገር ግን አብዛኛውን ጊዜ ይሄ አካሄድ በተለይ የፖለቲካ አንድምታ ለመፍጠርና እነሱ ለአጭር ጊዜ መጠቀም ነው የሚልም ትችቶች ሲሰነዘሩ እንሰማለና በእናንተ ግምገማ በኢትዮጵያ የፖለቲካ እንቅስቃሴ ውስጥና የኢኮኖሚ ተሳትፎ ውስጥ ወጣቱ ያለው ቦታ ምን ይመስላል? በተለይ ደግሞ ባለፉት 20 አመታት ከነበረው ጊዜ ወዲህ ያለውን የቅርብ ጊዜውን ብንመለከትና ብናይ ነው። እስቲ አቶ አክሊሉ። ጥሩ፣ አመሰግናለሁ እድሉን ስለተሰጠኝን። በመጀመሪያ የተመረጠው አጀንዳ ጥሩ ነው። ከወጣቶች ተሳትፎ ጋር በተያያዘ ሁለቱንም አስፔክት የኢኮኖሚውንም የፖለቲካውንም ተሳትፎ በሚመለከት ማለት ነው። እንደተባለው በተለያዩ ሀገራት እና በተለያየ ጊዜ ወጣት በኢኮኖሚውም በፖለቲካውም ያለው ተሳትፎ እንዲያድግ ይፈለጋል። ብዙ ነገሮች ሲባል ይደመጣል። ወጣቶች ከእድሜያቸው የሚመነጭ እና በህብረተሰብ ውስጥ ካላቸው ቁጥር የሚመነጭ ተጽዕኖ አላቸው። እንደሚታወቀው በተለይ እንደ ኢትዮጵያ ብዙ 50-60% 70% በተለያየ ጊዜ ቁጥሩ እንትን የሚል ቢሆንም the vast majority of የህብረተሰብ ክፍል ወጣት ሆኖ ባለባቸው ሀገራት ውስጥ ቁጥሩ ጫና አለው ማለት ነው። ስለዚህ ወጣቱን በሁሉም ጉዳዮች ማሳተፍ ለሀገሪቱ የሀገረ መንግስት ግንባታም የፖለቲካል ኢኮኖሚውም መስተካከል ላይ ትልቅ ሚና እንዳለው ይወሰዳል። አንዱ ቁጥሩ ነው። ሁለተኛው ከተፈጥሮ የሚመነጭ ነው፣ ከእድሜው የሚመነጭ። ወጣት አንድን ጉዳይ ለማድረግ በጣም ፈጣን ነው። የማይቻል የሚመስሉ ጉዳዮችን የሚችል ነው። እውቀት ቶሎ አዳዲስ ጉዳዮችን ቶሎ ይቀበላል እና ወደ አንድ ጉዳይ ለማስገባት ለማነሳሳት ብዙ ጊዜ አይፈጅም። ለውጥ ፈላጊ ነው። ትክክል ያልሆኑ ጉዳዮችን ፊት ለፊት ትክክል አይደለም ብሎ ለመናገር ከሌላው የህብረተሰብ ክፍል በእድሜ ገፋ ካለው የህብረተሰብ ክፍል ቅርብ ነው ማለት ነው። ስለዚህ እነኚህ ጉዳዮች በቲዮሪም ደረጃ እና የሞከሩም ሀገራት ደግሞ ወጣቱን መያዝ በጣም በሀገረ መንግስት ግንባታ ውስጥ ትልቅ ሚና አለው ብሎ እንዲያስቡ ያደርጋቸዋል ማለት ነው። ስለዚህ ወጣቱ እንዲያዝ የሚፈለገው ይሄ ነው። ፕራክቲካሊ ያለው ሁኔታ ስንመለከት በሀገራችንም በአፍሪካም ያለው ሁኔታ ስንመለከት በባለፉት ዓመታት የወጣቱ ተሳትፎ እየጨመረ የመጣ ነገር እንዳለ ትመለከታለህ። ሰላማዊ ትግሉም ቢሆን በሰላማዊ መንገድ መፈታት ያልቻሉ የፖለቲካ የኢኮኖሚ ወጣቶችንም ጥያቄ በአመጽም መንገድ የህይወት ዋጋም ከፍሎ ጭምር ለማስተካከል እየተደረገ ያለው ትግል እየጨመረ መጥቷል። የዓለም አቀፍ ኤክስፒሪየንሱንም በተለይ በአፍሪካና በኢትዮጵያ እየጨመረ መጥቷል። በባለፉት ጥቂት ዓመታት እንኳን የነበረውን ሁኔታ ብንመለከት ለዘመናት የተደረገው ሰላማዊ ትግሉ እንደተጠበቀ ሆኖ የግብጽ ታህሪን አደባባይ ላይ ሲደረግ የነበረው የቱኒዚያው አመጽ የነበረው ሁኔታ ስንመለከት በሴኔጋል የነበረውን በየአደባባዩ የነበረውን ዋጋ ሲከፈል የነበረው ሁኔታ ስንመለከት በእኛም ሀገር ለ20-30 ዓመታት
ሰላማዊ የሆነ ተገልበ ያድራይቱ ወጣቱ በመሰለው መንገድ ሲታገል ቆይቶ አሎን ሲል ፈንድቶ ዘ ላስት 3 አመታት የህይወት ዋጋ የሚያስከፍል ትግል ሲደረግ ቆይቷል ማለት ነው። ስለዚህ የተስተካከለ የፖለቲካ ተጠቃሚነት የተስተካከለ የኢኮኖሚ ተጠቃሚነት እና ሚዛናዊ የሆነ የፖለቲካ ተሳትፎ ለማግኘት ወጣቶች በየዘመኑ የሚያደርጉት ጥረትና ትግል እየጨመረ ነው የመጣው። በአንጻሩ ግን በተለይ በሊደርሺፕ አካባቢ ያሉ ጉዳዮች እና አውዛ አካባቢ ያሉ ሁኔታ አርኪ ነው ተብሎ ሊወሰድ የሚችል አይደለም። ብዙዎቹ ጉዳዮች የሆነን ነገር ለማለፍ ወጣቱን አንድ ጉዳይ ፍለፊት የገጠመን ጉዳይ ለማለፍ መሳሪያ ለማድረግ ወቅታዊ የፖለቲካ ሞቅታ ለመፍጠር ወቅታዊ የፖለቲካ ተቀባይነት ለመፍጠር ወጣቱን መጠቀም የማድረግ ዝንባሌ በሁሉም መንገድ በገዢ ፓርቲም ቢሆን በተፎካካሪ ፓርቲዎችም በተለያየ አካባቢዎች ሀቅ ነው ማለት ነው። በሀገራችን ይሄንን ስናስተናግድ ቆይተናል ማለት ነው። ከዚህ ይልቅ በጣም ጄኒዩን የሆነ እውነተኛ የሆነ ወጣቱ በፖለቲካ መስክ በኢኮኖሚ መስክ ተሳታፊ ሆኖ በማህበረሰብ ውስጥ ተፈጥሮ የለገሰውን ተጽዕኖ የሚመጥን አይነት ተጠቃሚነት ታቅዶ እየተገመገመ የሚሰራ አይደለም። ከዚህ ጋር በተያያዘ ብዙ ችግሮች ማንሳት ይቻላል። በኢኮኖሚ ዘርዘር አድርገን ፖለቲካውን በኋላ ሲያቶ አብዱረዛክ ደግሞ የርሱን ይይታል። ምናልባት እንደተባለው አብዛኛውን ጊዜ ወጣት እንግዲህ እንደ እድሜ ኮስተር ነው በመሃል ያለ ድልድይ ነው። በህፃንነትና በአዋቂነት ነው ማለት አዳልቶች በሚነለው በሱ መሐከል ያለ ነው። ስለዚህ ብዙ ጊዜ በማናቸው በአፍሪካም በአውሮፓም በተለያዩ ጊዜ የተደረጉ ብዙ ንቅናቄዎች ጀርባ የማይተካ ሚና ያለው ነው። ስለዚህ እንደ ህብረተሰብ ክፍል በጣም ከፍተኛ ነው። ግን በተለያየ ጊዜ በተለይም ለፖለቲካል ሪፎርም ወይም ደግሞ ማህበረሰብ ውስጥ እንደ ሀገርም በሚያጋጥሙ ተግዳሮቶች ላይ በዋነኝነት የሚሳተፍ ነው። ነገር ግን እንደ አጠቃላይ ሁኔታ ስናየው ምናልባት አንዳንድ የተደረጉ ነገሮች ይኖራሉ። ነገር ግን ብዙ ጊዜ ያለው ቴንደንሲ ምንድን ነው? ያ ሪፎርም ከተደረገ በኋላ እነሱን በሚገባቸው መጠን ኖርማሊ ያለማካተት ችግር አለ። በእኛም ሀገር ብንወስደው ከ66 ጀምሮ ኢቭን እንደ መፈክር ሁሉ ነበረ። ፋኖ ተሰማራ እንደነ ሆቺሚን እንደ ቼኮቬራ እንግዲህ ፋኖን እንደ እንትን በዋነኝነት እንግዲህ የስርዓት ለውጥ አምጪ ተደርጎ ነው እንትን የተደረገው። ከዛ በኋላ ያለውን ነገር ግን ስንወስድ በእኛ ሀገር ኮንቴክስት ብንወስድ አሁን በህገ መንግስቱ ራሱ ብንወስድ አንቀጽ 29 እና 30 ላይ ነው የተወሰነ ቦታ ስማቸውን የሚጠቅሰው እና በእንትን ደረጃ በግልጽ አላስቀምጥም። ወጣቶችን በተመለከተ ኢቨን በአፍሪካ ደረጃ አጠቃላይ እንኳን ብንወስደው እንግዲህ በአፍሪካ ብዙ የኮሎኒያሊዝም ጋር በተያያዘ ብዙ ንቅናቄዎች ተደርገዋል። እዛ ውስጥ ደግሞ በጣም ወጣቱ ከፍተኛ በ2006 አካባቢ ነው የአፍሪካ የወጣቶች ቻርተር የወጣው። አሁን እዛ ላይ ያስቀምጣል ወጣት ከአጠቃላይ ሁኔታ እንደ በእኛም ሀገር ዘግይቶ ነው የመጣው። እናንተኑን ስታየው ያ ሁሉ ከተደረገ በኋላ በተለይም ደግሞ ወጣት የነበሩ ሰዎች በዋነኝነት የተሳተፉበት ሆኖ ሳለ መጨረሻ ላይ ለምን እንደሚዘነጉት እኔ አይገባኝም እንትም። ስለዚህ አንዱ ሰውዬ እንደምን ብሏል የተዘነጉ እንቆዎች ነው ያለው። ማለት እንትኑ በሚገባው መጠን ምክንያቱም አሁን በእኛ ደረጃ ራሱ ብትወስደው በ1999 አካባቢ የተካሄደው ኦልሞስት 31% አካባቢ ይጠጋል። አሁን በእኛ ሀገር በወጣው የወጣቶች ፖሊሲ ከ15-29 ነው እንትኑን የሚያስቀምጠው። ይሄ እንግዲህ ይሄ ቁጥር ከ15-29 ብቻ ያለው ነው። ከዛ በፊት ያለውን አጠቃላይ እንትን ብናየው በጣም ከፍተኛ ነው። ስለዚህ ባለው ቁመና ባለው በብዛት መጠን በብዙ መልኩ ብታየው ምክንያቱም ፖለቲካል ሊደርሺፕ ላይ እንደገና ደግሞ የኢኮኖሚ ተጠቃሚነት ላይ በተለያየ ቦታ ለምሳሌ በመንግስት አስፈጻሚ አካላት፣ በፍርድ ቤት፣ በህግ አውጪ አካላት ምን ያህል በእርግጥ የእኛ ሀገር በአንድ በኩል ህጉ ፕሮግሬሲቭ የሚባል ነው። ፕሮግሬሲቭ ኢኔሴንስ ምንድን ነው? ለምሳሌ ቀስ ቀስ እያልክ እንድታዳብር የሚያደርግ ነው። አንዳንድ ሀገሮች ለምሳሌ 18 ካልሞላ ምንም ነገር መስራት አትችልም። የኛ ሀገር ግን ከ18 ዓመት በታችም ሆነ የሚሰሩ ስራዎችን ያስቀምጣል። ለዚህ ነው ፕሮግሬሲቭ የሚባለው። ስለዚህ እንደዛም ሆኖ ሳለ ግን በዋነኝነት መሬት ላይ ያለውን ነገር ስትወስደው በተለያየ ማለት የመዋቅራዊ ሁኔታዎችን ቢኖሩም በጣም እነሱን የዘነጋ ነው ያለው። በዋነኝነት ግን ትልቁ ችግር ደግሞ ይሄ የፓራዳይም እንትን አለ መኖር አለበት የሚባል ሁሌ ማለት እንደ አፍራሽ ወጣትን ኖርማሊ እንደ ለውጥ አምጪ የማህበረሰቡ ትልቅ የማይተካ ሚና ያለው የሚጫወት እንደዛ
እንደ መቁጠር ምንም እንደማይችል እንደዛ አይነት የመቁጠር ይሄ ነገር በብዙ ሁሉም ጋር አለ። ፍርድ ቤት መጣው ዳኛው ተቀምጦ ዳኛው የለም ይላሉ እንትኑን ስታየው። ስለዚህ የነበረው አዎ እንደ ማህበረሰብ ራሱ ያለው ፐርሰፕሽን ኖርማሊ ለወጣቱ የሚሰጠው እንትን ራሱ አንደኛው እንትን ነው። ስለዚህ እንደ አጠቃላይ ስታየው የማይተካ ሚና እንዳለው ይታወቃል። ግን በተጨባጭ የሆነ ነገር አቺቭ ከተደረገ በኋላ ቀደም ልክ አሁን አብዮት 66 ላይ ተካሄደ 83 በዋነኝነት 87 ህገ መንግስቱ ጸደቀ። ግን ከዛ በኋላ ለምንድን ነው በተጠናከረ መልኩ በህገ መንግስቱ ውስጥ በግልጽ ያልተቀመጠው? ህገ መንግስቱ ላይም አሁን እንዳልኩት ነው የሆነች ቦታ ነው የሚጠቅሰው። እንደገና ደግሞ ፖሊሲን ብታስቀምጥ በዋነኝነት ያንን ፖሊሲ የሚያስፈጽም ተቋማዊ የሆነ ህግም የተቋም ሁኔታ ይፈልጋል እና እንትኑን ስታየው በማናቸውም ሀገሮች እንደዛ ሆኖ ሳለ ያንን ግን ለእነሱ የሚገባቸውን ቦታ ለማስጠት ትልቅ እንትን ጋፍ አለ። ምናልባት እዚሁ ላይ ማንሳት የሚገባን ይመስለኝ አሁን እንዳላችሁት በታሪክ የወጣቱ ተሳትፎ በተለይ በፖለቲካ ውስጥ ለውጥ ከማምጣት አንጻር ማለት ነው። ለምሳሌ በደርግም ጊዜ ቢሆን የተለያዩ ዘመቻዎች እንደ እድገት በህብረት አይነቱን የወጣቱ ኃይል ነው ሸፍኖ ያን አብዮት ወደፊት ያመጣው። መጀመሪያ ለውጡንም ከትምህርት ቤቶች ጀምሮ የታገሉበት ነው። ነገር ግን መጨረሻ ላይ የሚሰጠው ሪዋርድ ላይ ነው። ወደ ሰላማዊ የስልጣን ያስተዳደር ፖለቲካው ሲመጣ ወጣቱ ቦታ አያገኝም ነው። እንግዲህ በኢህአዴግም ዘመን የነበረውን ነገር ስንመለከት ቀደም ባሉት በረሃ ላይም የታገሉት ወጣቶች ናቸው። ያን ያህል የህይወት የአካል መስዋዕትነት ከፍሏል እና ራሳቸው ወጣት ሆኖ የገቡት አመራሮች መጨረሻ በእድሜ ሲጎለምሱ መጨረሻው ለወጣቱ የሰጡት ቦታ ምንድን ነው? እና አሁንስ ያለው ሁኔታ እንግዲህ ይህም ለውጥ እንዲመጣ ወጣቱ ቀላል ያልሆነ መስዋዕትነት ከፍሏል። አሁንም ጥያቄዎች አሉ። ወጣቱ አልተመለሰልኝም የሚላቸው ጥያቄዎች አሉ እና እስቲ መንስኤዎቹ ላይ ትንሽ ጠለቅ ብለን እኔ ከውስጥና ከውጭ የሚለው ወጣቱ አካባቢ ያለ እጥረት ኖሮ ነው? ለምሳሌ ለትግል ለለውጥ ጉልበቱና ህይወቱን መስዋዕትነት ገብሮ ወደፊት ይመጣል። ነገር ግን መጨረሻ ላይ ባለው ነገር ውስጥ የተሳትፎ እድሉ ባለመከፈት ነው ወይስ እስከ መጨረሻው ጋፍቶ ባለመሄድ ነው? ከወጣቶችስ አንጻር ለምንድን ነው በማህበር የማይደራጁት? ለምንድን ነው ማደረጃጀት መብታቸውን ለማስከበር የማይሄዱት? ለምሳሌ ይህን እንኳን የለውጥ ጊዜ ማየት እንችላለን። 3 ዓመት ቀላል አይደለም እና በሰላማዊ ትግል ለመቀጠል ከውስጥ ችግር አለ ወይ? አንድ ሁለተኛው ደግሞ ከመንግስት አመራርስ እንደተባለው ህገ መንግስቱ ለወጣቱ የሰጠው ቦታ ውስን የሆነበት ምክንያት ምንድን ነው? አሁን ያለውን ነገር ላስት 2 ዓመታት አካባቢ ከለውጡ በኋላ ያለውን እንመለስበታለሁ። ግን ለምንድን ነው አብዮት ውስጥ ተካፍለው ህይወትን የሚያክል ውድ ዋጋ ከፍለው የሚከፈሉን መስዋዕትነት ሁሉ ከፍለው ሲያበቁ ለምንድን ነው ወደ አመራርነቱ በሚመጣበት ወቅት የሚዘነጉበት ምክንያት ምንድን ነው የሚለው ጉዳይ በጣም ኢምፖርታንት ነው። ቅድም ለማንሳት እንደፈለግኩት ብዙዎቹ አፍሪካ ሀገራት እኛንም ሀገር ጨምሮ ብዙዎቹ አፍሪካ ሀገራት የነበረው የእኛም የባለፉት 3 ዓመታት ተመሳሳይ መልክ የሆነው ከዚህ አንጻር እኔ የሚገባኝ ጄኒውን ፖለቲካ አለመኖር ነው። የፖለቲካ ስርዓቱ የኑሮም የመበልጸጊያም የመቀየሪያም ከሌሎቹ መንገዶች በላይ በጣም ትርፋማው መንገድ ተደርጎ ስለሚታሰብ ተንኮል የሚችለው ኮንስፓይሬሲ የሚችለው በዚህ ረገድ ልምድ ያለው ማደራጀት ምን የሚችለው ኃይል ቀድሞ ቦታውን በመያዝ ይዘጋበታል ማለት ነው። ስለዚህ የምትፈለገው በዛ አይነት መንገድ በማደራጀትና በፖለቲካ በተንኮል መግፋት ያቃተህን ነገር በአብዮት እንድትገፋ ያነሳሳል። ትገፋለታለ ነገሮች ሲስተካከሉ ትተውና መያዝ ያለበት ኃይል ይይዛል ማለት ነው። ስለዚህ አንዱ የፖለቲካል ኢኮኖሚ ውስጥ ያለው ይሄ አክተርስ የምትለው ኃይል ጤናማ አይደለም፣ ኮንስፓይረሲ የበዛበት ነው ፖለቲካው የሚለው አንዱ የሚታየኝ እሱ ነው። ከዛ ውጪ ወጣቶቹ በዘፈቀደ መንገድ እንዲታገሉ፣ ድንጋይ እንዲያነሱ፣ አብዮቱን እንዲያግዙ፣ ህይወት እንዲሰው ይደረጋል እንጂ በተደራጀ መንገድ ጥቅማቸውን የሚያስጠብቅ ነፃ የሆኑ የሚሞግት ተቋም ውስጥ እንዲያድጉ አይደረግም። ይሄ አንዱ የሴራው አካል ነው። ካልተደራጀ ስለ ጥቅም የሚሞግትል ኢንስቲትዩሽን እንዳይኖር ከተደረግ ለምትፈለግበት ጊዜ ሆተ ብለ ትጠቀማል፣ ለግልጋሎት እንድትውል ትደረጋለ፣ ሳይሆን ሲቀር ትጣላለ። ተቋሙ ካለ ግን ተቋሙ እስከ መጨረሻ ድረስ ጥቅመን በሚያስጠብቅ መንገድ
ለምሳሌ አሁን የህፃናትና ወጣቶች ሚኒስቴር ወጣቶች በተለያየ አደረጃጀት በመንግስት ተቋም ውስጥ ነበር። ኤግዛክትሊ እሱ የኤክስኪዩቲቭ ተቋሙ ነው የምትለኝ? የሚኒስተር መስሪያ ቤቱ ኤክስኪዩቲቭ ተቋሙ ነው። እሱ እንደተጠበቀ ሆኖ የብዙሃን ነፃ የሆኑ የወጣቶችን ጥያቄ የሚያስተጋቡ ቢያንስ ሮል መጫወትም የሚችል ተቋም ነው። ቅድም እንዳልኩ ነው እንግዲህ ጄኒዩኒቲ ጎሏል የምትለው ኃይል ራሱ የመንግስት እንትኑ ከሆነ የመንግስት ማሽነሪው ከሆነ ኤክስኪዩቲቭ የዛ ተቀጽላ መሆኑ ግድ ነው ማለት ነው። በቃል ደረጃ ለዛ የተቋቋመ ሊሆን ይችላል፣ ግን በምን ያህል ኮሚትመንት ነው ይሄንን አምኖ ይፈጽም የነበረው የሚለውን ኮስቸን እያነሳው ነው ማለት ነው። ስለዚህ ስርዓቱ የነበረው ስርዓት አሁን 3 10 አመታት የነበረውም ስርዓት ጄኒዩንሊ ወጣቶች በነጻነት ተቋም ኖሯቸው በተቋም መንገድ ችግርን የሚታገሉ ለተሳትፏቸውና ለተጠቃሚነታቸው መሞገት የሚችል ነጻ ኢንስቲትዩሽን እንዲኖር አይፈልግም። ኢንስቲትዩሽኖቹ መስለው ነው የሚሰሩት። ለምሳሌ ወጣቶች ማህበር ይባላል እና አንዳንዴ ያስገራሚው ነገር እነዚህ ወጣቶች ማህበር ምን ያህል የመንግስት ተጽዕኖ ስር ወድቀው እንደነበረ ማየት ይቻላል። ሁለተኛ ውስጥም ያሉት አመራሮችም አንዳንዱ ወጣትነት ድንበሩ የት ድረስ ነው የሚያሰኝ ወጣት እገሌ እየተባለ 10 ዓመት 20 ዓመት ስልጣን ላይ ተቀመጡ ነው። ኤግዛክትሊ እንዴት ነው የተደራጁት ነው ማለት እኛ እኮ አሁን ቅድም ስለ ወጣት የፈታ ነው ፍቺ ጠንካራ ነው ለውጥ ይፈልጋል ይታገላል ምናምን ያልከው ወጣት እሱ ነው። ግን እሱን ስብዕናውን እንዲያጣ የተደረገ ሰው ወጣት ሊሆን አይችልም ማለት ነው ሲጀመር። ሶ እንደዛ እንዲያጣ ተደርጎ መስሎ ይሰራል ተቋሙ አለ ሊባል በሚችል መንገድ። እሱን ግን ስብዕናውን የወጣት ስብዕናውን እንዲያጣ ተደርጎ አመጣጡም በትክክለኛ ወጣቱን በሚወክል መንገድ በወጣቱ ውስጥ ተወዳድሮ አዲስ ሐሳብ አምጥቶ ወጣቱ ጥቅሜን ይወክልኛል በሚል መንገድ እንዳይሳተፍ ተደርጎ ይሰራል ማለት ነው። ስለዚህ በዚህ አይነት መንገድ የተሰራ ተቋም የወጣት ተቋም ሲባል አለ። የወጣት ኤክስኪዩሽን የሚባለውም የሚኒስተር መስሪያ ቤትም አለ። ግን የወጣቱን ድምጽ የሚያስተጋባ የወጣቱን ተጠቃሚነት የሚታገል ኢንስቲትዩሽን አይሆንም ማለት ነው። ስለዚህ ዋናው ችግር ኢንስቲትዩሽን በሚገነባ መንገድ በኢንስቲትዩሽን ውስጥ እንዲታገሉ ተደርጎ አይሰራም ወጣቶች ጋር። ምንድነው ምክንያቱ ነው? ስለሚፈለግ ነው እንደዛ ሆነ ተብሎ ነው። አዎ ሆነ ተብሎ ነው። ጄኒዩኒቲ ይጎልዋል ያልኩ ቅንነት። አዎ የቅንነት ይጎልዋል ምል ከዛ ተነስቼ ነው። ይሄ ደግሞ የሚሆንበት ምክንያት ቀደም እንዳልኩ በእኛ ሀገር ውስጥ አክቹአሊ ብዙዎቹ የአፍሪካ ሀገራት ጋር የምታየው ችግር ነው። የኑሮ መሰረት ነው። አንተ ከምትነግር ሌላ ስራ ከምትሰራው በላይ በሊደርሺፕ ውስጥ ተንጠልጥለህ አልፈ የምታገኘው ጥቅምና እንትን በጣም ብዙ ነበር ማለት ነው። ስለዚህ ፖለቲካው የጥቅም ማግኛ መሳሪያ ስለሆነ ኤግዛክትሊ እዛ ውስጥ ደግሞ በቀላሉ ተወዳድሮ ለማሸነፍ የሚችለው ልምድ ያለው ኤግዛክትሊ ይህንን ነገር ማሸነፍ የሚችል ነው። ወጣቱ ያለው ጉልበቱና ሞራሉ ስሜቱ የአጭር ጊዜ እውቀቱ ነው። የዘለቀ የስራ ልምድም የለውም የህይወትም ተሞክሮ የለውም። ስለዚህ ጉልበቱን ሲጠይቅ ህይወቱን ሲጠይቅ ይገብራል ባለችው እውቀቱ ነው። ለምሳሌ አደራጅተህ መኮን አገባ ስትለው ብዙ እውቀት ስለሌለው ብዙ ርቀት አይሄድም። ነገር ግን ሌላ ልምድ ያለው ይመጣል። ምናልባት ከመጠቀሚያ ከመሆን አንጻር አሁን እንግዲህ በመንግስት በኩል የነበረውን ነገር ያው ፍላጎት የማጣት የቅንነት ጉድለት እና ወጣቱን ለሚፈለግ ነገር ለመጥሪያ ብቻ የሚሆኑ ተቋማትን አቋቁሞ መንቀሳቀስ አለ። እስቲ ቀረብ ወዳለውም ጊዜ እንምጣ። አሁንም ግን የወጣቱ እንቅስቃሴና መስዋዕትነት አልቆመም። በተለያየ መንገድ የሚጠቀሙት ኃይሎች አሉ። ስለዚህ ወጣቱ ከዛ ውስጥ ሊነቃ ያልቻለበት ምክንያት ምንድን ነው? ወጣቱ ሊታደጉ ይገቡ የነበሩ ምናልባት አሁን ቀደምም ሲል ነው ለምሳሌ በህገ መንግስቱ ሰፋ ያለ ቦታ ቢሰጥ ኖሮ ወጣቱ እንዴት ፕሮቴክተድ ሊሆን ይችል ነበር? በማናቸውም ስራ ላይ ይሄ ፖለቲካል ዊል በጣም ወሳኝነት አለው፣ የፖለቲካ ፈቃደኝነት። ይሄ ደግሞ በምንድን ነው የሚገለጸው ካልክ ጥሩ የሆኑ ፖሊሲዎችን ስትራቴጂዎችን በመንደፍና በማስቀመጥ ነው። ስለዚህ ይሄ ፖለቲካል ዊል በዚህ መልክ ነው። ምን ያህል ተቋም አለ፣ ምን ያህል ፖሊሲ ተቀርጿል። አንዳንዴ ፖሊሲ ደግሞ በጣም መሲህ የሆነ ፖሊሲ ራሱ ቢኖርህም በህግ ደረጃ ካልተቀመጠ ሄደ ክሌም ልታደረግ አትችልም፣ በፍርድ ቤት ሄደ ልጠይቅ አትችልም። ለምሳሌ አንደኛው የፖሊሲ ክፍተት እሱ ነው። አሁን የፖሊሲና የህግ አሁን በህግ ኮንሰፕት ካየኸው በፖሊሲ ላይ ያሉ ነገሮች አልተፈጸሙልኝም። ለምሳሌ እኔ ኖርማሊ እንደ ወጣትነቴ ማግኘት የነበረብኝን አላገኘውም ቢል ፍርድ ቤትም ማቅረብ አይችልም። ስለዚህ ይሄ ፖሊሲ ወደ ህግ ተቀይሮ የህግ ማዕቀፍ ያስፈልገዋል ማለት ነው። ሁለተኛው ደግሞ ያንን ህግ የሚያስፈጽሙ ደግሞ ተቋማት በነፃነት እንትን የሚደረጉ ምክንያቱም በዋነኝነት እንደውም አለ አሁን ከሴቶች ጋር በተያያዘ እንደውም በድሮ የነበረውን ታነሳለች የኦማር አስፋው አሁን በሴቶች እና እንግዲህ በእርግጥ እሷ ስፔሲፊክ አድርጋ ነው በትግራይ ሴቶች ማህበር ውስጥ የነበረውን ግን የነበረውን ከፍተኛ ችግር ነው በመጽሐፍ ላይ ጻፈችው። ምንድን ነው በዋነኝነት ማህበሩን
ኖርማሊ እንደ ፖለቲካል ዊንግ ነው እንጂ የሴቶችን ችግር ለምሳሌ ሴቶች ያለባቸውን ፕራክቲካል ተጨባጭ የሚባሉ ችግሮችን እንዲያነሱና እንዲወያዩ አይደለም የሚፈለገው የነበረው ሰው የሚያስቀመጠችው። ስለዚህ የሆነ እንደ ሪፕሬዘንቴሽን ሆኖ ብቻ ኖሚናል እንዲሆን ይደረጋል ማለት ነው። ስለዚህ የፈለገ ነገር ቢደረግ ለምሳሌ ከወጣቱ ጋር የሚነሳ አለ። ይሄ ነገር በእርግጥ ዞሮ ዞሮ ቅድም ያልኩትን ይሄ እንደ ማህበረሰብ አፍራሽ አመለካከት ያልኩት በአንድ ወቅት አስታውሳለሁ እና ምክር ቤት ላይ ውይይት ሲደረግ በፊት 25 ዓመት ነበረ ዳኝነት 25 እንዴት ይሆናል ብለው እሪ ያሉ የምክር ቤት አባላቱ ነበሩ። እንግዲህ እዛ ላይ ምክንያቱም ዳኛ ሆነው ወይም ደግሞ ወደ ፖለቲካ መጥተው በቅርብ ጊዜ ራሱ እናስታውሳለን በጣም ወጣት አመራሮች ሲመጡ አሁን የነበረው መልስ በተለይም በሶሻል ሚዲያ ውስጥ የነበረው አንዳንዴ ያ ነው እኔ በግሌ ግራ የሚገባኝ። ምክንያቱም የሚገባቸውን አልተሰጠም ይባላል በአንድ በኩል ይባላል፣ ሁለተኛ ደግሞ ወጣ ስታመጣ ደግሞ ሁለቱ። ስለዚህ ይሄ አፍራሽ አመለካከት አለ በማህበረሰብ ውስጥም ራሱ አፍራሽ አመለካከት አለ። ፓራዳይም ሺፍት መኖር አለበት የተባለ ይሄ ነው። ወጣቱ እንዴት ነው የሚያዩት? ወጣቱ ቦታ አልተሰጠውም ምን ነው እንዲህ ነው ይባላል ተገልሏል ይላል። ዳኛን አልኩ ዳኝነት ለማየት መጥቶ ወጣቱ ዳኛ ሆኖ ሳይ አንተ ነህ ዳኛው ምናምን ቀድሞ እንግዲህ እንደዚህ ብዬ ካልኩኝ ምንም አይነት ውሳኔ ብትሰጥ የለም ኖርማሊ ፐርሰፕሽኑ እንዴት ነው? ወጣት የሆነ 25 ዓመት የ24 ዓመት ዳኛ አቃቤ ሕግ ሆኖ ወይም ምክር ቤት ውስጥ ቢያገኘው ማህበረሰቡ ያለው ቫልዩ ምንድን ነው? ይሄ አመለካከት በጣም እንትን ያደረገ ነው። አንደኛውም ትልቁ ምክንያቱም ብዙ ጊዜ የሚባለው ማህበረሰቡ ነው ወንጀል የሚፈጸሙ ኖርማሊ ግለሰቦች ማለት ሶሳይቲ ክሬት ዘ ክራይም ኤን ዘ ኢንዲቪጁዋል ኮሚትስ ማለት የሚባላል በክሪሚኖሎጂ። በዋነኝነት ለምሳሌ ጠለፋን በለው ብዙ የሚፈጸሙ ነገሮች ማህበረሰቡ ያስተባብላል ያንን ነገር በማድረግ ግለሰቡ ደግሞ ያንን ተከትሎ ደግሞ ይፈጽማል የሚል አለ። ስለዚህ ይሄም አብሮ ኪሙሌቲቭሊ መታየት አለበት። ምክንያቱም የመንግስት ቅድም የተባለው ፖለቲካል ዊሉ በዋነኝነት ሆኖ ማለት ነው ተቋም መመስረት፣ ጥሩ ፖሊሲ ማውጣት፣ የህግ ማዕቀፍ። አሁን ቅድም ለምሳሌ በእኛ ሀገር ቅድም ያልከው ነገር አለ። አሁን ይሄ ከ18 እስከ 29 ያሉት እንትኖች የህግ ማዕቀፍ የለውም። አሁን ይሄ ፕራክቲካል ያለ ችግር ነው አሁንም ማለት ነው። አካለ መጠን ያልደረሱ ሰዎች የሚጠበቅበት የህግ ማዕቀፍ አለ በቤተሰብ ህጉም በፍትሐብሔር ህጉም። ነገር ግን ትልቁ ክፍተት ያለው ምንድን ነው? እነኚህ ከ18 እስከ 29 ያሉ የወጣት ክፍሎች በምንድን ነው ሊደረግላቸው የሚገባው? ለምሳሌ አሁን ሁሌ የሚነሳ ነገር አለ። አሁን በቅርብ ደረጃ ዶት ኮም ምን ጥናት አጠና፣ አብዛኛዎቹ የመንግስት ሚኒስቴር መስሪያ ቤቶች ሆኖ ሳለ 50%ዎቹ የዜሮ ዓመት ስራ ልምድ የላቸው። አሁን ይህ በጣም ፈኒ ነው። ምክንያቱም አንደኛ የማብቃት ግዴታ ራሱ አለበት። እኔ አሁን የሚገባኝ አይደለም የመንግስት ሴክተር የፕራይቬት ሴክተሩ ራሱ ግዴታ አለበት ብዬ ነው የማምነው። ምክንያቱም በእያንዳንዱ ሴክተር ላይ ለዛ መስሪያ ቤትም አሴት ነው። ወጣት መምጣቱ አንደኛ የሆነ ግለሰብ በሆነ ጊዜ ሊለቅ ይችላል። ከስር የማብቃት አንዳንዶቹ ከአራት ዓመት ይጀምራሉ፣ አንዳንዱ ከአምስት ዓመት፣ አንዳንዶቹ ግን ጥሩ ልምድ ያላቸው አሉ። አሁን ለምሳሌ ንግድ ባንክ በጣም የሚደነቅ ነው። ገቢዎች አሁን ገቢዎች በጣም ብዙ ጊዜ 2000-3000 ተማሪዎችን ዜሮ ዓመት በመቅጠር በጣም የሚታወቅ ነው። የነኛውን ጥሩ ተሞክሮ ይባሉ። አንዳንዶቹ ግን በግልጽ አራት ዓመት አምስት ዓመት ብለው ያስቀምጣሉ። የለውም። እኔ በአንድ ወቅት አስታውቃለሁ የፍትህ ምርምር እያለሁ በዛ ወቅት የነበረው አመራር ይሄን ነበር፣ በፍጹም ይሄ ነገር መሆን የለበትም፣ ከአሁን በኋላ የምናወጣው መዋቅር ላይ ዜሮ ዓመት አድርገን ማውጣት አለብን፣ በየአመቱ ወጣቱን መውሰድ አለብን። ስለዚህ ይሄንን በእንትን ደረጃ ወስዶ አሁን በዋነኝነት በሚኒስትር ደረጃ ያለው ይህንን አጀንዳ አድርጎ ማስፈጸም አለበት ብዬ ነው አስበው። የሚኒስትሮች ምክር ቤት ላይ አጀንዳውን ይህን ቢያቀርብ እኔ ይሄ አይፈጸምም ብዬ አለ። ቢኮዝ እያንዳንዱ ሚኒስትር መስሪያ ቤት በኮሚሽንም በኤጀንሲም በባለስልጣንም የተዋቀር መስሪያ ቤት ለምንድን ነው የወጣቱን ችግር ማይታመሙ? ለምንድን ነው የማይወስደው? አንዳንዴ በዛ መልክ ነው የሌለው። ለምሳሌ አንተ ማስተርስ ኖሮ ዲግሪ ኖሮ ፎቶኮፒ ገንዘብ ስጠኝ ብሎ መጠየቅ በጣም ነው ህመም ያለው ማለት ብዙ ጊዜ እንትኑን ስታየው እዛ ቦታ ላይ ሆነ ስታየው ነው እንትኑ የሚሰማ የፎቶኮፒ መጠየቅ። አንዳንዴ ማስታወቂያውን ሞቶ እኮ የሆነ ሀገር ሄደም አሁንም ሄደ ቤተሰብን ህመም ነው ያለው። ተምሯል፣ እዚህ ጋር ብዙ ነገር ኢንቨስት ተደርጎበታል፣ ግን በተፈጠረው ጠንካራ የሆነ ተቋም ኖርማሊ ባለመኖሩና ያንን ክሌም የሚያደርግ አሰርት የሚያደርግ ባለመኖሩ እንደ አንድ እንትን ይደረጋል። ለምሳሌ በቅርብ አሁን ከለውጡ በኋላ እንደ አንድ የስራ ፈጠራ ኮሚሽን ተዋቅሯል። አሁን እሱ አንዱ እኔ ፖዚቲቭ ብዬ የምለው ነው። ምክንያቱም ያ የስራ ፈጠራ ኖርማሊ ኮሚሽን በዋነኝነት በሀገሪቷ ውስጥ የነበሩትን በተቋማዊ መልክ ችግሩን ለመፍታት የተደረገ ነው። ይሄ ነገር ግን ምንድን ነው መሆን ያለበት? አሁን በሌላው ሀገር በዋነኝነት ይሄ ፐርሰንቴጁን አንኤምፕሎይመንት ሬቱን በተመለከተ በየወሩ ምን ያህል የስራ እድል እንደተፈጠረ ለምሳሌ በትራምፕ በአሜሪካ በዋሽንግተን ብትወስደው እና በኢዩ ብትወስድ ይቀመጣል። ኢቨን በእያንዳንዱ ወር ላይ ስንት የስራ እድል እንደተፈጠረ ያስቀምጣሉ። በዌብሳይት አለ፣ አሁን በሶሻል ሚዲያ ለስንት ሰው ኖርማሊ ስንት አይነት አዳዲስ ስራዎች ተፈጠሩ፣ አንኤምፕሎይመንት ሬቱ እየደረሰ ይሄ
ኖርማሊ በቃ ምህረት የለሽ አቋም ወስደው ነው እዚህ ላይ ትኩረት ያደረጉት። ስለዚህ ነው አሁን በዋነኝነት ብዬ ማስበው ከመንግስትም መጠበቀው ይሄንን ነው። ስለዚህ ዘርዘር ወዳለውና የመፍትሄ ሐሳቦቹን እንመጣለን። እስቲ እንግዲህ እንደ ርዕስ የፖለቲካ ተሳትፎንም ቅድሚያ ያያየን ነው። እንግዲህ የፖለቲካ ተሳትፎ እየተደራጀ በመሪነት ደረጃ ሲመጣ ወጣቱ ደግሞ ባደረጃጀቱ ሲገባ በትክክል የራሱን ጥያቄ የሚያስተናግድበት እድል ሲያገኝ የሱ ጉዳይ አጀንዳ ሆኖ እንዲመጣ የማድረግ እድል አለ። ከዚህ ውጪ ግን ተቋማቱ ብቻ መቋቋማቸው እንግዲህ በቂም ባይሆንም በህግ ላይ ብቻ መጠቀሱ በራሱ ለውጥ አያመጣም። እንደተባለው ቅንነት የምትለዋ ነገር መሰረታዊ ስለሆነች እስቲ በለውጥ ውስጥ በጣም ከፍተኛ መስዋዕትነት ከፍሎ አብሮ ተሳትፎ ይሄን ለውጥ በማምጣት ውስጥ ወጣቱ ከፍተኛ ድርሻ አለ። ስለዚህ ከዚህ በፊት የነበሩ ችግሮች ቀደም ሲል ያነሳናቸውን ከመቅረፍ አንጻር ምናልባት አሁን እንደ ብልጽግና የወጣቶች ሊግ ምን አዲስ ነገር ይዛችሁ መጥታችኋል? ይህን ችግር ገምግማችሁ ለመውጣት ያስቀመጣችሁት አቅጣጫ አለ ወይ? ጥሩ ሀሳብ ነው። ከዛ ፊት ቅድም ያነሳሁት ከቀንነትና ፖለቲካል ዊሊንግ ተብሎ የተነሳውን ጉዳይ በሚመለከት ከመንግስት ሳይድ ያለውን ጉድለት ብቻ ነው ያነሳሁት። ህብረተሰብ ውስጥ ያለው ችግርና ካልቸራችን ውስጥ ያለውም ችግር በጣም ከፍተኛ ነው። ቅድም ወንድሜ አብዱራ ያነሳው ነገር ማለት ነው። ሰው ማለት ይሄ ሊደርሺፕ ውስጥ ያለው ማይል ከዚሁ ማህበረሰብ ውስጥ የተቀዳ ነው። አሳሰብህ ምን በዛ የታነጸ ነውና ሰዎች የወጣቱ የተሳትፎ ያስፈልጋል፣ ውክልና ይፈልጋሉ፣ ወደ አመራርነት መምጣት አለባቸው ብለህ ታነሳና ሰዎች ወደ አመራርነት ለሹመት በምን በሚመጡበት ወቅት የምናያቸው ኤክስፒሪየንሶች ነበሩ። ለምሳሌ በሁሉም ነገር ጥሩ ነው ይባላል። አሁን ሰዎች ይቀርባሉ፣ ፕሮፖዝ ይደረጋሉ። እገሌ ጥሩ ነው፣ ተነሳሽነቱ በጣም ጥሩ ነው፣ ስራ ይችላል፣ በህብረተሰቡ ዘንድ ተቀባይነት አለው፣ ግን ትንሽ ምራቅ ዋጥ አላደረገም ይባላል። ሶ እንትን ይባላል፣ ይገፋል ማለት ነው። እገሌ ግን ጥሩ ነው፣ እንደው ጭምት ነው፣ ምራቅ ዋጥ ያደረገ ሰው ነው፣ ትልቅ ሰው ነው፣ እንደው እሱ ቢሆን ይሻላል ይባላል ማለት ነው። አንተ ደሊቨር የምታደርገው ጉዳይ አይደለም የሚታየው፣ በህብረተሰቡ ዘንድ ያለ ተቀባይነት አይደለም የሚታየው። ትልቁን ሚዛን የሚደፋው እድሜ ነው። ምን ያህል ገፊ እንትን እንዳለን እያነሳውልህ ነው። ከዛም ውጪ ተረቶቻችንም ምሳሌያዊ አነጋገሮቻችንም ወጣትነትና ይህንን ኃይል የሚያበረታታ አይደለም። አስተውለህ እንደሆን ፕራይም ሚኒስትሩ አዲስ እንደመጡ ካደረጓቸው በጣም ሞቲቬሽናል ስፒቾች መካከል አንዱ ስለ ወጣት የተናገሩት ነው። ወጣትነት እሳት ነው፣ ይህንን እሳት ብረት አቅርጡበት፣ ተራራን አዱበት፣ ምንጭ አጎልብቱበት። እንዲህ አይደለም የሚባለው፣ ምራቅ ዋጥ አላደረክም፣ ልጅ ያቦካው ምናምን እየተባለ ነው የሚገፋው ማለት ነው። እና ሶሳይቲያል ካልቸራችን ውስጥ መሰበር ያለበት አንዱ የባህል አብዮት መምጣት ካለባቸው ጉዳዮች መካከል አንዱ እሱ ይመስለኛል። ይሄ ፖለቲካ ውስጥ ማለት ገዢ ፓርቲ ውስጥ ብቻ አይደለም፣ ተፎካካሪ ፓርቲም ውስጥ ይሁን የትኛውም ኢንስቲትዩሽን ውስጥ ሰዎች ወደ አመራርነት እንዲመጡ፣ ወደ ውሳኔ ሰጭነት እንዲመጡ ሲደረግ ትልቁ ገደብ እድሜ ነው እና ይሄ በጣም መቀረፍ አለበት። ቅድም ፍርድ ቤት አካባቢም 25 ዓመት ሲባል እሪ ተባለ የሚለውም ከዛ የሚቀዳ ነው እና ጠቅለል ሳረገው መንግስት ጋር ብቻ ሳይሆን ሶሳይቲያል ካልቸራችንም ጭምር ወጣትን ከመግፋት አንጻር ትልቅ ቦታ የነበረው ነው፣ አንዱ መሰበር ያለበት ጉዳይ ነው የሚል እምነት ነው ያለኝ። ከለውጡ በኋላ ያሉ ጉዳዮችን ለማንሳት ያክል በጣም ብዙ አበረታች ነገሮች አሉ። አንዱ በወረዳ አካባቢ በዞኖች በክልል እና በፌዴራል በጣም በርካታ የሆኑ ወጣቶች ወደ መዋቅር እየገቡ ነው። ኤግዛክት ቁጥሩን ማስቀመጥ ሊቸግረኝ ይችላል፣ ግን ለምሳሌ በጣም ኮንፊደንትሊ መናገር የምችለው ወረዳና ዞን አካባቢ ያለው ኃይል በተለይ ወረዳ ላይ ከ70% በላይ የሚያክለው ኃይል 70-80% የሚያክለው በአብዛኞቹ የሀገራችን ወረዳዎች ውስጥ ወጣት ኃይል ነው ወደ አመራርነት እየመጣ ያለው። ይሄ የአመራር ምንጭ ነው። ወደ ዞንም ወደ ክልልም የምታመጣው ከዛ ነው ማለት ነው። ስለዚህ አንዱ የለውጡ ኮሚትመንት የሚገለጸው ይሄ ነው ማለት ነው። ዞንም ላይ በተመሳሳይ መንገድ እንደ ወረዳ አይሆንም ይቀንሳል። ክልልም ላይ በተመሳሳይ መንገድ አለ። ፌዴራል ላይ በጣም የምንመለከታቸው በሚኒስተር ሌቭል እንደ ፕራይም ሚኒስተራችንን የኦቪየስ ስለሆነ ብዬ ማለት ነው። በነገራችን ላይ ከዩሮፓ ሀገራት እና ካደጉ ሀገራትም ኢቨን ከአፍሪካ ሀገራትም ብናነጻጽር ደ ያንገስት ፕራይም ሚኒስትር ምናልባት አንዳንድ ሀገራት ፕሬዚደንት ሊሆን ይችላል፣ ግን ሄድ ኦፍ ገቨርንመንት በጣም ወጣት ከሚባሉ ሀገራት መካከል አንዱ የኛ ነው።
በሚኒስተር ሌቨል በኮሚሽን በባለ ስልጣን በጣም በርካታ ወጣቶች ገብተዋል። በተለይ ቴክኖክራት የነበሩ በየሙያቸው በጣም ብዙ አስተዋጽኦ ያደረጉ የነበሩ ግን ወደ አመራርነት እንዳይመጡ የተከለከሉ። ስለዚህ ሙያንና አመራርነትን አሰባጥረ በመምራት ሀገሪቱ ሊኖራት የሚችልውን ፋይዳ ተከልክሎ የነበሩ በበርካታ ወጣቶች ወደ አመራርነት መጥተዋል ማለት ነው። ስለዚህ አንዱ እንደ ጅማሮ ሊበረታታ የሚችለው ይሄ ነው። ሁለተኛው ነው ያለነው በምርጫ ወቅት ነው። በምርጫ ወቅት እንደመኖራችን መጠን አሁን ፕሮስፐሪቲ የፕሮስፐሪቲ የዩዝ ዊንጉን አው የብልጽግና የዩዝ ዊንጉን ፓርት መመራ ሰው ስለሆንኩ አንዱ እንድንታገል ነጻ ተደርጎ የተሰጠን ጉዳይ የወጣት ማህበረሰብ በየደረጃው በየምክር ቤቱ መሳተፍ የሚችልበት በፐርሰንትም ጭምር ተቀምጦ ትግል እንድናረግ ግልጽ ምክክርና ትግል ተደርጓል። ሶ ያ አቋም ተይዞበታል። ከፓርቲው ኃይል ከፍተኛ አመራር ጀምሮ ከስራ አስፈጻሚ ጀምሮ አቋም ተይዞ በዚህ ደረጃ በወረዳ ምክር ቤት፣ በዞን ምክር ቤት፣ በክልል በፌደራል ምክር ቤት ላይ ፕሮፐር የሆነ የወጣት ውክልና እንዲኖር ስራ እየተሰራ ነው ማለት ነው። በሚቀጥለው የምርጫ ሂደት ውስጥ ይሄ ፕራክቲካል ይታያል። አሁን ያን እያደረግን ነው። ይሄን ለማድረግ የሚታሰብ አልነበረም በፊት። የትግል አጀንዳ አድርገን ማንሳት የሚታሰብ አይደለም። አሁን በውስጣችን የትግል አጀንዳ አድርገን እናነሳለን። ቅቡልነት ያለው ሀሳብ ነው። እንዳልኩ የጠቅላይ ሚኒስትሩ ከመጀመሪያው ጀምሮ ሲያነሱ ፕሮሞት ሲያድርጉ ከነበሩ ጉዳዮች መካከል የሴቶችን ጨምሮ የወጣቶችን ተሳትፎ ሲሪየስሊ ነው የተያዘው እና እሱ እንደ ሁለተኛ አዲስ ስራ ተደርጎ ሊወሰድ ይችላል ማለት ነው። አንዳንድ ሙከራዎች ነበሩ። ለምሳሌ ወጣቶችን በተለያዩ አደረጃጀቶች አደራጅቶ የስራ እድልም ለመፍጠር የተሞከሩ ነገሮች አሉ። ምናልባት አንዳንድ ጥናቶችንም በእርሶ በኩል ከተመለከቱ እነዚህ ነገሮች ምን ያህል ስኬታማ ነበሩ? ምንድን ነው ከጀርባቸው የነበሩ ችግሮች? እንዲሁ ዋናዎቹን ብናነሳ ኖርማሊ አሁን ማለት ወደ ዜሮ እንትን ሰም ለመምጣት አይደለም፣ ግን አንዳንድ የተደረጉ ነገሮች አሉ። ለምሳሌ ጥቃቅንና አነስተኛ በብዙ ሀገራት ብንወስደው ትልልቅ ኢንዱስትሪዎችን የፈጠሩ ኢቨን አሜሪካን እንደ ሀገር ያቆሙ እነሱ ናቸው። በዚህ ረገድ ኖርማሊ የተወሰኑ ስራዎች አሉ፣ መንግስትም ይህንን ነገር አድርጓል። ግን ፐርሰንቴጁ ነው ዞሮ ዞሮ የሚወስነው። ምክንያቱም ይሄ ፐርሰንቱ በጣም ከፍተኛ ስለሆነ በሚገባው መጠን ምክንያቱም ባለው መጠን ምን ያህል ተኪዷል። ምክንያቱም ልክ 2008 ላይ ብንወስደው ችግሮች አጠቃላይ ከወጡ በኋላ ነው ለምሳሌ ተዘዋዋሪ ፈንድ የመጣው። አሁን እሱም ብናነሳ ተዘዋዋሪ ፈንድ ትልቅ እንትን የነበረው እንትን ነው። ምክንያቱም ወጣቶችን በቃ ካሁን በኋላ ምህረት የለሽ አቋም ወስደን ወጣቱን ተጠቃሚ ማድረግ አለብን፣ ይህን ወጣት በሆነ መልኩ ተጠቃሚና ኖርማሊ ተሳታፊ ካላደረግ ነው እንደ ሀገር መቀጠል አንችልም። ኖርማሊ ይሄ ነው ፋክቱ። በማንም ሀገር ውስጥ እነኝን የወጣት ክፍል ሳትይዝ ልትሻገረው የምትችል ምንም አይነት ነገር የለም። ስለዚህ ነገር ግን በአደረጃጀት ደረጃ ለምሳሌ ለምሳሌ የፎረም ፎር ሶሻል ስተዲስ ይህን ጥናት ሰርቷል፣ ወጣቶችና ልማት ብሎ እንደ አንድ ምርምር ሰርቷል። ስለዚህ እንደ አንድም ደግሞ እዛ ላይ ሲነሳ የነበረው ከአደረጃጀት ጋር ለምሳሌ እንዴት ነው የሚደራጀጁት? ኖርማሊ አንዳንዴ ለምሳሌ ስትደራጅ ለምሳሌ እንደ ፒኤልሲ ስትቆጥሮ ፒኤልሲ ጋር አባል የሚሆኑ ሰዎች በጣም የሚግባቡ በጣም የሚስማሙ የሚተዋወቁ ምናምን ሰዎች ናቸው። አንዳንዴ ራንደምሊ አሁን የሆነ ግሩፕ አድርገ ብታደራጅ በጋራ መስራት ይጠይቃል። የሆነ ነገር አንተን እኔ ማወቅ አለብኝ። ብዙ ጊዜ አንደኛው ለምሳሌ ይሄ ኃላፊነቱ የተወሰነ የግል ኩባንያ የሚባለው ብዙ ጊዜ እንደ ፒኤልሲ እንኳን እንደ ፓርትነርሽፕ ብንቆጥረው ከሼር ካምፓኒ በተለየ መልኩ በጣም የሚግባቡ የሚተዋወቁ ምናምን ሰዎች ናቸው ፎርም አድርገው በጋራ የሆነ ነገር መምጣት የሚችሉት። ግን ራንደምሊ ብታደራጃቸው እና በተለያየ ኔትወርክ ብታደረጋቸው እነኛ ሰዎች አንዳንዴም የሆነ ቦታ ላይ መቀጠል አይችሉም። ቢኮዝ በጣም የሚቀራረቡና እንትን መሆን አለባቸው። ስለዚህ ከአደረጃጀት ጋር በተያያዘ እንደ አንድ ችግር እንደነበረ ያነሳል። ሌላኛው ደግሞ ቅድም እንደተባለ መዋቅራዊ ነገርም አለው ከኢኮኖሚ ተጠቃሚነት ጋር ያልከው። ለምሳሌ አንዳንዴ ደግሞ አብረን ማየት ያለብን የከተማውና የገጠር ወጣቱን ደግሞ አብረን ኢቭን ማየት አለብን። ለምሳሌ በገጠር ውስጥ ትልቁ ጥያቄ የመሬት ጥያቄ ነው። ለምሳሌ የህገ መንግስታችን በነፃ እንደሚሰጥ ያንን ያስቀምጣል። ለአንድ ገጠር ውስጥ ላለ ወጣት ይሄ በጣም ትልቅ ኢሹ ነው። ምክንያቱም መሬት ካላገኘ ሌላ ሙያም ወይም ትምህርት ከሌለ በዛ ነው ልትኖር የምትችለው። ስለዚህ ከፍተኛ ክፍተት የነበረው አንደኛ ይሄ ነው። ምክንያቱም መሬት የሚሰጠው አንዳንዴ የስነ ህዝብ ላይ በሚገባ መጠኑ ባለመሰራቱ ህዝብ በጣም እየጨመረ የተወሰነችም የነበረችው መሬት እሷ እየተከፋፈለች ምርታማነቱ በጣም እየቀነሰ በጣም ከፍተኛ ክፍተት ፈጥሯል ነው። ይሄ በዋነኝነት አሁን በገጠሩ ስላለው ወጣት እና አንዳንዴም
ምክንያቱም ትምርትም የለውም ሙያም የለውም አንዳንዴ ይሄ ወደዚህ ሲመጣ እንደገና ደግሞ ከተማ ውስጥ ኦሬዲ ባን ኢምፕሎይመንት እና በተለያየ ሁኔታ የተመታው ነው ሌላ ላይ እንደገና ስለዚህ አንዳንዴ በሁለቱም ኮንቴክስት ይብ መታየት አለበት ይያስባሉ ከገጠር ጋር በተያያዘ ያሉ ነገሮች አሉ ነገር ግን አብሮ ይሄ የስነ ህዝብ ፖሊሲውን የስነ ህዝብ በዋንኝነት ያ ባለመደረጉና ትንሿን መሬት በተለያየ መልኩ እየተከፋፈለችና በመምጣቷ መጀረሻ ላይ ወጣቱ ትልቅ እንትን ውስጥ ወድቋል ማለት ነው ምክንያቱም አንተ ቤተሰብ ቢኖር 8 7 ልጅ እናም ቢኖር የተወሰነ ፕሎት ኦፍ ላንድ ለነዛ ሁሉ ቤተሰብ ማካፈልም አይቻልም ስለዚህ ይሄ በኢንፎርማል ሴክተርም ያለውን በፎርማልም ያለው በሁለቱም ጋር ያለውን በተደራጀና ተቋማዊ በሆነ መልኩ ያንን ያልመፍታት ችግር ነው የነበረው እንጂ በተወሰነ አቅም በተለይም በማይክሮ ኢንተርፕራይዝ ብዙ ነገሮች ተሰርቷል በዛም ተጠቅመው በጣም የተቀየሩ በጣም ጥሩ ደረጃ የደረሱ ሰዎች አሉ ግን ነገር ግን አሁን ምንድነው የፖለቲካው የመግነን ነገር አሁን አንዳንድ ጊዜ ለምሳሌ የምርጫ ወቅት በተቃረበበት ወቅት አሁን የ2008ቱን ኬዝ ብናነሳኮ ወጣቱ ከፍተኛ የለውጥ እንቅስቃሴዎች ውስጥ ገብቶ ነገሮች ካበቁ በኋላ ነው አገር በእሳት ከተያዘ በኋላ አፍ ማዘጊያ ነው ተዘዋሪ ፈንዱም ራሱ በትክክል ስራ ፈጥሮበት እንዲጠቀም ነው ወይስ ገንዘቡን ይዞ ለአላስፈላጊ ነገር እንዲያውልበት ነው አሁን የራሱም ጥናት የሚፈልግ አይነት ነገሮች አሉ። ስለዚህ ከዛ ከፖለቲካ ወገንተኝነት በጸዳ መልኩ እንዴት ነው? ለምሳሌ በየወረዳው እኮ ሲለጠፍ የሥራ አድል ምናልባት የፖለቲካ ፓርቲ አባልነት እንደ አንድ መስፈርት የሚጠይቁበት ሁኔታ አደራጆቹ ራሳቸው ከፖለቲካ የቅኝት ስለሆነ ለነሱ አገልጋይ ሊሆኑ የሚችሉ ሰዎችን የመምረጥም ነገር አለ። ሌላ ወጣት ቤት ውስጥ ነው የሚቀመጠው። እኔ ከመንግስት ጋር ልሞዳሞድ ማልቀራረብም ያለው ወጣት ዳር ላይ ተተፋበትም ሁኔታ አለ። ፖለቲካዊ ነጻነቱ ይሄ ቀደም የተባለው ነው ማለት ይሄ ቀደም ስላነሳውት ብዬ ነው የፖለቲካል ነጻነቱ በአንኝነት እንግዲህ እንደ ድርጅት ጋርም አብሮ ስለተፈጠረ አዎ ማህበሮቹ ላይ የነበረው ቀደም ያልኩት አሁን እንግዲህ አሁን የሴቶቹን አሁን ስታነሳውሷ እንግዲህ እንደ ድርጅት እዛ ውስጥ ያሉ ናቸው ሲደርስባቸው የነበረው ጭቆና ምክንያቱም አሁን እንግዲህ አስበው እንትኑን መገመት ይችላል እዛው ሆነ በአንኝነት ማህበራዊ መሰረት እዛው ሆነ ይሄን ያህል ከደረሰብህ ሌላው ጋር ምን ሊሆን ይችላል ምክንያቱም እነሱ ትግል ውስጥ የነበሩ የታገሉ ምናምን ሰዎች ናቸው ግን እሷ በመረት የጻፈችው ኖርማሊ ያ ተቋም ያ ማህበር ነጻነት እንዳልነበረው ኖርማሊ ብዙ ጊዜ ደግሞ ለፖለቲካ መጠቀሚያ እንደነበረ ነበር እሷ ያሳየችው ስለዚህ ትልቁ ነገር ያ ነው ይሄ ፖለቲካል ዊሉ ወይም ደግሞ ተቋሙን ነጻነት መስጠት ራሱ ወጣቱ ተነጋግሮ የራሱን ችግር እንዲፈታ በተቋማዊ መልክ እንዲያስቀምጥ ያንን ነገር የመፈቀድ ችግር ነበር ይሄ ነው አንደኛው ክፍተቱ ዞሮ ዞሮም ቀድም ያልከው ነገር ለምሳሌ አሁን ካሳይና ሰራተኛ ህግ ይነሳል አንዳንዴ በእድሜው ሊገደባል አሁንም አለ ባይ ዘዌ አሁን አዲስ ወጣው ያሳይና ሰራተኛ ህጋችን ይከለከላል ማለት ዲስክሪሚኔት ማድረግ ለምሳሌ በፊት በነበረው ህግ በ96 በነበረው ህግ በቀጠሮ ወቅት ያለውን ነገር ይዘህ መከራከር አትችልም ለምሳሌ ተበደልኩኝ ወይም ደግሞ ተገልያለሁ ምናም ይሏል አሁን ግን አሁን የወጣው አዋጅ ኖርማሊ አዋጅ ቁጥር 1156 ምንድነው የሚለው ኢቭን በቀጠር ጊዜ አንተ ዲስክሪሚኔት ብትደረግ ያንን ነገር የመከራከር እንትን አለ ግን ፕራክቲካሊ ምን አለ ብትለኝ አሁን አንዳንዴ 2010 የተመረቀ ይባላል ወይም 2012 ይባላል ለሆነ ፐርፐዝ የማድረግ ነገር አለ በእድሜም ደግሞ የማስቀመጥ አለ በእድሜ እንደዚህ እነዚህ ከ35 አዋጁ ይከለክላል አንዳንዴ ምንድነው በበቂ ሁኔታ አዌርነስ ባለመሰጠቱ አሁንም ይወጡ ማስታወቂያዎች አሉ ዝም ብለህ ስታየው ግን ማስታወቂያዎቹ ቶታሊ አግላይ ናቸው ህገወጥ ናቸው ግን እንዴት አርጎ ነው አንድ ግለሰብ ያን ማስታወቂያ ይዶ ሚታገለው ድረስ አመተ ምህረት የሚጠቀስ መሆን አልነበረበትም ግን በተጨባጭ አሁን በቴድ 4 ኪሎ ጋር የማስታወቂያ በቴድ ይላል በቃ ምን ከበለው 2013 ብቻ ነው ይላል ግን ህጋዊ መሰረት አለው ወይ ብለህ ስትል የለም ህጋዊ መሰረት የለውም ምክንያቱም ኢቭን አሁን ይወጣው አልኩ 1156 ላይ ያሰኝነ ሰራተኛዎች በዚህ መልክ የሚደረጉ ማግለያዎችን ይቃወማል በእንትን ደረጃ ግን በተግባር ደግሞ ይሄ ነገሮች አሉ ማለት ነው ለሆነ ግሩፕ ነው የሚዘጋጀው ለ ጠንካራ ደረጃጀት ቢኖር ወጣቶቹ ይሄንን ህግ ተክሰው እነዚህን ተቋማት ህጋዊ ማስተዋቂያ እንዲወጣው ሁሉ ቻሌንጅ ሊያደርጉ ይችላሉ ማህበሩ በጣም የነሱን ችግር በአንኝነት የሚፈታና ያሉትን ችግሮች ሊጋፈጡ ይችላሉ ማለት ነው ግን ማህበሩ ብዙ ጊዜ ኖርማሊ የፖለቲካ ንጻነቱ ከሌለው ራሱ ማህበራቱን በዚህ ደረጃ እንደዚህ ተደራጀ ለምን ለዚህ ነው ወደ ለውጡ ምን መጣው በዚህ ለውጡ ለወጣቶቹ ከዚህ አንግል ምንድነው እየተፈጠረ ያለው ድል የሚለው አዎ የችግሮቹን ላይ ትንሽ ለመጨመር ያክል አንዱ ማህበራት የሥራ ከኢኮኖሚ ተጠቃሚነት ጋር የተያዘ ጉዳይ ቀደም የተነሳው እንደተጠበቀ ሆኖ ወጣቶቹ በሚደራጁበት ወቅት
የነበሩ ችግሮችን ስንመለከት የፖለቲካ ወገንተኝነት የሆነ የፖለቲካ ፓርቲ አባል መሆን እንደ ክራይቴሪያ ይወሰድ ነበር ከሚለው በጣም የጠበበ ነው። እንደሱ ቢሆን እንደውም ጥሩ ነው። ከዛም የጠበቡ ብዙ ችግሮች ነበሩበት። አባል መሆን ደግሞ አዎ፣ ለምሳሌ ብድር ለሆነ ሰው ቶሎ በቀልጣፋ መንገድ ይሰጣል። የሆነ ሰው በብድር ከሚያገኘው ብር ዘለግ ያለ ድካም እንዲደክም ይፈልጋል ማለት ነው። እኛ ወጣቶች ውስጥ በነበረን ኢንጌጅመንት እና በመንሰራው ስራ ውስጥ በጣም ነው የምንቸገር የነበረው። የሚጠየቀው ጉቦ የሚመላለሰው ምልልስ ከሚያገኘው ገንዘብ በላይ ነው እና ተናደ ስተው ስሜታዊ ነው ወጣት ተብለ ደግሞ ይገመገማል ማለት ነው። ጽሁፍ ላይ መጣና ወጣቱ ስሜታዊ ነው ትግስት የለውም ይባላል። ስሜት ውስጥ እንድትገባ ትግስት እንድታጣ ተደርጎ ሲበቃ ተመልሶ ደግሞ የግምገማ ይመጣል ማለት ነው። ቁርጠኝነት የሚባል ነገር በጣም የሚያንሰው ነው የነበረው ሂደት። ይሄ የኢንተርፕራይዝ ሐሳቡ በጣም ኖብል ሐሳብ ነው። ብዙዎቹ በኢንዱስትሪ ቡም ያደረጉ ሀገራት አነሳሳቸው ከእንደዚህ ከስሞል ስኬል ተነስተው ብዙ ኢንዱስትሪ ፈጥረዋል እና ሐሳቡ በጣም ማርብል ነው። ግን ደግሞ እንዴት ነበረ ሲተገበር የነበረው ነገር ብለ ካይ ውስጡ ለቄስ ነው። በጣም ብዙ ችግሮች ነበሩ። እኔ የደቡብ ክልል ላይ የወጣቶች ሊጉ ቼርመን ነበርኩኝና በአንድ ወቅት የሊጉ አባላት መጀመሪያ ስለ ስራ ስናወራ መጀመሪያ የሊጉ አባላት የሆኑ ስራ አጥ የሉም የሚል ነበር የነበረው ሪፖርት። እኛ ስንመረጥ አንድ ጊዜ በካምፔን ወደ 600 ምናምን ቀበሌዎች ላይ እንትን አሰራን ወርደን አሰራን። ስናሰራ 159,000 ወጣቶች ስራ አጥ ሆነው አገኘን። ግን ስራ አጥ የለም ነበር የተባለው። ይሄ የሊጉ አባላት ብቻ ነው። ሶ ዜሮ ጆብ ለሲንግ ሞቢላይዜሽን የሚባል የአንድ የሁለት ዓመት ፕሮጀክት እንትን ብለን ወጣቱን ከማደራጀት ጀምሮ ስልጠና መስጠት ወደ ስራ ማስገባት የሚል ፕሮጀክት ቀርጸን ሰራን። ከሰራን በኋላ ኦዲት አደረግን ድጋሜ። እያንዳንዱ ቀበሌ ወደ ወረዳ ሪፖርት የሚያደርገውን ቁጥር በስም ቀበሌ ውስጥ እንዲይዝ አደረግን። ከዛ ለወረዳው በስም ማለት አንድ ቀበሌ ውስጥ 60 ሰው 100 ሰው ነው ከቀበሌ ብዙ አይደለም፣ ማክሲመም 100 ሰው ነው እና በስም ሪፖርት እንዲያደርጉ አደረግን። ከዛ ቀበሌዎችን ራንደምሊ እየወሰድን ወረዳ ላይ ሄደን እንትን ቀበሌ አምጣ በስም ብለን ስም ይዘን ቀበሌዎች ውስጥ ወርደን ቼክ አደረግን። እገሌ የሚባል የታለ እያለን ማለት ነው። ከሚገርም ነገር ሪፖርት ከሚደረገው ወጣት ውስጥ 10% አይሆንም በትክክል ስራ እንትን ያለው። ግማሹ እንደዛ አይነት ስም እዛ ቀበሌ ውስጥ የለም፣ ግማሹ የሞተ ሰው ነው፣ ግማሹ እንደዛ የሚባል ስም በአጠቃላይ የለም፣ ጎስት ስም ነው። አንዳንዱ ከተወሰነ ዓመት በፊት አካባቢውን የለቀቀ ወጣ። የሐሰት ሪፖርቶች ናቸው። የሐሰት ሪፖርት ነው ሪፖርት ይደረገ የነበረው። ይህን ፕራክቲካሊ ገምግመን አይተን ለመሪው ድርጅትና ለመንግስት ቀርቦ ትግል ሲደረግበት የነበረ ከለውጡ በፊት የነበረ ነው። ግን ያው ቁርጠኝነቱ ብዙ ስላልነበረ እንደዚህ አይነት እንቅስቃሴ ስታደርግ ቶሎ የሚኮላሽበት ሁኔታ ነበር ማለት ነው። ስለዚህ የኢንዱስትሪላይዜሽን ቡም ለማድረግ መሰረት ይሆናሉ ተብለው የሚታሰቡ የጥቃቅን አነስተኛ ሀሳቡ ጥሩ ሆኖ ሳለ አፈጻጸም ላይ በጣም ብዙ ችግሮች የነበሩበት ነው እና አብዛኛው ዘመድ የሆነ ሰው እንዲገባ ይደረጋል። የምትበደረውም ገንዘብ በትክክልም የተበደርከውም ገንዘብ ለስራ ገና ማንቀሰ ጅምር ላይ ያለ ስራውን ገና እየጀመርክ ያልቅብሃል። ትርፍ ማግኘት ልትጀምር ስትል ያልቅብሃል። የሚሰጥህ ኤክስቴንቱም ትንሽ ነው እና አንዳንዴ ወጣቶቹ ምን ያነሱልን ነበረ፣ ሁኔታው እንዳያማ ጥራው እንዳይበላ አይነት ነው ብለው ያነሱልን ነበረ። እና አንዱ ሂደቱም ራሱ ከኢንተርፕራይዝም ጋር በተያያዘ ችግሮች ነበሩበት የሚለው ነው። ሁለተኛው ከስራ እድል ጋር በተያያዘ አንድ በጣም የተሳሳተ በሀገራችን የነበረው ነገር ብዙዎቹን ጥናቶች ስንመለከት ከዛ በኋላ ባለኝ ኢንጌጅመንት የተረዳሁት ነገር የስሞል ስኬል የጥቃቅን አነስተኛንም የጀመሩ ሀገራትም ቢሆን ይሄ ስራ ፕራይቬት ሴክተሩን ይተካል ብለው አላሰቡም። ለምሳሌ የመንግስት ኢንጌጅመንት በጣም ብዙ የሆነባት ትልቋ የዓለማችን ሀገር የኮሚኒስት ባህሪ እንዳላትም የሚገመተው ቻይና ነች። ቻይና ውስጥ 70% የሚያክለው ስራ እድል ጀነሬት የሚደረገው የሚፈጠረው በፕራይቬት ሴክተሩ ነው። ስለዚህ ወጣቶች ተምረ እንዲህ ሚሊየንስ በየአመቱ አስተምረ ወደ ገበያው የምናወጣው ወጣት በትንንሽ ገንዘብ ስራ እንዲፈጥር እያደረግን አይደለም የመጣ ነው። ዓለም ባንክ በየአመቱ የሚያወጣው አንድ ሪፖርት አለ ስመለከት ነበረ እና እዛ ሪፖርት ላይ በዓለም ላይ ኢዚ ዱዊንግ ቢዝነስ በጣም ከባድ የሆነባት ካምፓኒ አቋቁመ ትንንሽ ስራዎች
ሰርተ ለማደግ በጣም ከባድ ከሆነባቸው ሀገራት መካከል አንዱ ኢትዮጵያ ነው። አሁን በዚህ ሁለት አመት የተሰሩ ስራዎች አሉ፣ ኋላ ላይ እንመጣለን ማለት ነው። እነ ኬንያ እነ ሩዋንዳ በብዙ ጥፍ ይበልጡናል። ዌን ዩ ጎ ኬንያ ሩዋንዳ ብትሄድ አንድ ካምፓኒ ለማቋቋም በአንድ ቀን ትጨርሳለህ። እኛ ሀገር አንድ ወር አትጨርስም። ታክስ ክሊረንስ ማውጣት፣ ፈቃድ ማውጣት በጣም ብዙ ሪኳየርመንት ያሉበት ብዙ ውጣ ውረድ ያለበት ነው። አንድ ኮምፒውተር ሳይንስ የተማረ ወጣት አንድ ሶፍትዌር እቤቱ ላፕቶፕ ካለ ወይ ከሶም ላፕቶፕ ተውሶ ሶፍትዌር ዴቨሎፕ አድርጎ ኢን ሚሊየንስ ሀብት ማግኘት ይችላል። ግን ያንን ተመዝግቦ ፈቃድ ለማውጣት ቤት ኪራይ ተከራይ ይባላል ፎቅ ላይ which is 200 300 ሺህ ብር 100 ሺህ ብር የሚፈጅ ማለት ነው። እና አንዳንዱ ጉዳይ የህግ ማቀፉ ውስብስብ ተደርጓል። የንግድ ህጉ ጋር ኢንቨስትመንት ህጉ ጋር የሚጠየቁ ሪኳየርመንቶች ፕራይቬት ሴክተሩን የሚያነሳሳ አይደለም። ወጣቶች የተማሩ ወጣቶች ከትንሽ ጀምረው አድገው ወደ ትልቅ እንዲዱ የሚያግዝ አይደለም። ከዛ ይልቅ የሚዘጋ ነው የነበረው። ስለዚህ መንግስት አደረጃለው የሚላቸው ጉዳዮች ውስጥ ሙከራው ጥሩ ነው፣ ሐሳቡ ጥሩ ነው፣ እነኛ ችግሮች ነበሩበት። ግን ደግሞ ፕራይቬት ሴክተሩ ደግሞ እንዳይንቀሳቀስ ደግሞ የተቆላለፈ ነው። ባንክ እኮ በጣም የሚገርም ነገር ለምሳሌ የነ ፌስቡክን አፕልን ብትመለከት the only thing ሶፍትዌር ነው እንትን የሚያደርጉት ግን ሚሊየንስ ነው እንትን የሚባለው። ሌሎች ሀገራት ስትሄድ ሰው ለአይዲያ ያበድራሉ። ተቋማት አሉ፣ ባለሀብቶች አሉ ለአይዲያ የሚያበድሩ፣ ባንኮች ለአይዲያ ያበድራሉ። እኛ ሀገር ድሃው ይቆጥባል፣ ስራ የሌለውም ስራ ያጣውም ወጣትም ይቆጥባል። የሚበደረው ኮላተራል ፎቅ ያለው ወጣት ነው፣ ለአይዲያ ኮላተራል ፎቅ ያለው ባለሀብት ነው፣ ለወጣት አታበድርም። አሁን የብልጽግና አሁን የወጣቶች ሊግ እንግዲህ እርሶም ከፍተኛ አመራር ነው። ኤግዛክትሊ። ስለዚህ እነዚህ አይነት ችግሮችን አሁን በምን አይነት አግባብ ለመቀየር ነው እየተነሳችሁ ያላችሁት የሚለው ነው። ያው ችግሩ ሰፊ ስለሆነ አንዱ ትልቁ በፓርቲያችን ውስጥ አሁን የተያዘው አቋምና እየተሰራ ያለው ስራ ቅድም ያነሳሁት ለምሳሌ ከትንንሽ ጀምሮ ቢዝነስ መስርተው ፕራይቬት ሴክተሩን ኢንካሬጅ የማድረግ ስራ በሰፊው እየተሰራ ነው። ለምሳሌ የንግድ ህጉ አንዱ እንትን የነበረው የንግድ ህጉ ብዙ ወጣት ምሁራን የህግ ምሁራን ተሳትፎበት እየተሻሻለ ነው። በሚኒስቴር መስራ እስከ ሚኒስቴር የሚኒስትሮች ምክር ቤት ድረስ ደርሷል። በቅርቡ ለተወካዮች ምክር ቤት ይቀርባል። የኢንቨስትመንት ህጉ እንዲሻሻል ተደርጓል። ብሔራዊ ባንክ ከብድር ጋር በተያያዘ እየሰራ ነው። ለምሳሌ ኮላተራልን በሚመለከት ቅድም ምል ለአይዲያ ማበደር የሚቻልበት ተንቀሳቃሽ ንብረት እንደ ኮላተራል ተይዘው አይዲያ ላላቸው ወጣቶች እንዲበረታቱ ለማበደር የሚደረጉ ሰፊ የህግ ማዕቀፍ ስራዎች እየተሰራ ነው። አብዛኛው ስቴፕ ሄዷል። አንዳንዱ ለምሳሌ ቅድም የኢንቨስትመንት ህጉን እንዳነሳውል የንግድ ህጉ በተለያየ መንገድ ለፐብሊክም ሲገለጽ የመጣ ነው ማለት ነው። ይሄ ትልቅ እፎይታ ነው የሚፈጥረው። ፕራይቬት ሴክተሩ ነው አብዛኛውን የስራ እድል እንትን የሚለው። የሳሙኤል ሃንቲንግተን የሚባል አንድ ጸሐፊ አለ ዩዝ በልጅ በሚለው ጽሁፉ ላይ ሲጽፍ አንድ ሀገር 30% እና ከዛ በላይ ወጣት ያላት ሀገር በዛ ልክ ስራ እድል ሳክ የሚያደርግ ኢንቫይሮንመንት እስካልፈጠረች ድረስ ሀገሪቱ አደጋ ውስጥ ነች የሚል አንድ በጣም ትልቅ ጽሁፍ አለው። እና ስለዚህ ይህንን ሳክ የሚያደርግ ፖሊሲ ማተገባበርም ይፈልጋል ማለት ነው። እና አንዱ መንግስት የሚያደራጀው በጥቃቅን አነስተኛ የሚያደራጀው አካባቢ ያለውን የቢሮክራሲ ማነቆች የመፍታት የቼክ ኤንድ ባላንስ ስራዎችን የማጠናከር ቅድም ከምክር ቤት ከወረዳ ጀምሮ ወጣቶች እንዲገቡ የማድረግ የቁጥጥር ተቋማትን የማጠናከር ስራ እየተሰራ ነው። የወጣቶች ማህበር የራሳቸው የወጣቶች ማህበራት ደግሞ በአዲስ መልክ እንዲጠናከር እየተደረገ ነው። አንድ ክልል ላይ ተጠናቋል። ኦሮሚያ በጣም በሚገርም መንገድ ከታች ጀምሮ እንዲህ ተበድለናል ብለው የሚጮሁ ወጣቶች በለውጥ ውስጥ ፊት ለፊት ግንባራቸውን የሰጡ ወጣቶች በዚህ ደሱ ተሳትፈው ከስር ጀምረው አዲስ ወጣቶች እንዲደራጁ ተደርጓል። በቅርብ ጊዜ ከ1500 በላይ ወጣቶች ከወረዳ ጀምሮ ከነኝ ወጣቶች ተመልምለው የወጣት ማህበሩን እንዲመሩ ምደባ ተሰጥቷቸዋል። በሹመት ማለት ነው። የወጣት ማህበራት ማለት መንግስት ለተወሰነ ጊዜ በራሳቸው ሀብት እስኪያመነጩ ድረስ መደገፍ በሚችልበት መንገድ ተሰርቷል። እስከ ክልል ድረስ ተጠናቋል። የኦሮሚያ ያንን ተሞክሮ ተወስዶ በሌሎች ክልሎች ውስጥ ስራ እየተጀመረ ነው። የሚሞግትላቸው የራሳቸው ኢንስቲትዩሽን ይፈልጋል በሚል ማለት ነው። ማለት በመንግስት ውስጥ ያለ ኮሚትመንት እየተሻሻለ የመጣው ኮሚትመንት እንደተጠበቀ ሆኖ የራሱ ኢንስቲትዩሽን ደግሞ ቁጥጥር የሚያደርግ ኢንስቲትዩሽን ደግሞ ያስፈልጋል በሚል ሴንስ እየተሰሩ ያሉ ስራዎች አሉ። እንመለሳለን። ያው ሰዓታችንም እየሄደ ስለሆነ ጠቅለል ለማድረግ ያው ኢኮኖሚው ሰፊ ነው።
ግን ከፖለቲካው ጋር ደግሞ የተሳሰረ ነው። ወደ አመራር ማምጣት ሲባል የራሳቸው መብት ማስከበርና መንቀሳቀስ ሲባል መጨረሻ ላይ ኢኮኖሚ ተጠቃሚነት ለማስፈን ነው፣ ፍትሃዊነት ለማስፈን ነውና ከዛ አንፃር አሁን ምንድነው በቅድሚያ ለምሳሌ ቀደም ሲልም ይሄ በህግ ከህግ ማቀፍ አንፃር የወጣቱ ጉዳይ ተዘንግቷል የሚል በአፈጻጸም ላይ የሚያሉ ክፍተቶችንም እንደ ህግ ባለሙያ ስላነሱልኝ እዛ ላይ ለማጠቃለያ የሚሆን የእርሶን እይታ ሪኮመንዴሽኖች። አዎ ኖርማሊ እንግዲህ በዋነኝነት ይሄ ፖለቲካል ዊል ያለው ቅድም ይሄ ቁርጠኝነት የፖለቲካ ቁርጠኝነት አንዱ የሚገለጸው እንግዲህ ህግ በማውጣትና ተቋማት በመፍጠር ነው። ስለዚህ ቀደም ያለው ይሄ ከ18 እስከ 29 ያለው አሁንም የለውም በእንትን ደረጃ፣ ምክንያቱም እንደ ሚኒስትር መስሪያ ቤት አለ። ነገር ግን ሄዶ መብቱን የሚጠይቅበት እንትን የህግ ማዕቀፍ የለም። ይሄም አንዱ ለምሳሌ የፎረም ፎር ሶሻል ስተዲስ ይሄንን ነው አንዱ ያነሳው ለነኚህ የህብረተሰብ ክፍሎች። ምክንያቱም ከ18 ዓመት በታች የሆኑትን ያው ልክ በቻይልድ ራይት ኮንቬንሽንም በእኛም ሀገር 18 ዓመት ያልሞላቸው ተብሎ በግልጽ የተቀመጠ የህግ ማዕቀፍ አለ ማለት ነው። እነኚህ ግን ምን ሊደረግላቸው ይገባል? ቅድም የተባለው ለምሳሌ አንዳንድ ሀገሮች በኢቭን ዩዝ ፓርላመንት አለ። እንግዲህ ያ ፓርላመንት ወይም ደግሞ ያ ካውንስል በዋነኝነት ምንድን ነው የሚያደርገው? ራሱ ተሰብስቦ የወታደር የወጣቱን እንደ መለማመጃ ግን አለ መሰለኝ ያለ አንዳንድ ትምህርት ቤቶች ላይ እንትን የህፃናት ነው ኖርማሊ ያለው በእንትን ደረጃ። እኔ የእነሱን ኤክስፒሪየንስ አይ ነበር። ምክንያቱም እንግዲህ ጋምቢያን አስተው ጋናን አስተውሰው እዚህ ፓኪስታን ራሱ በእንትን ደረጃ ዩዝ ፓርላመንት ብሎ ነው አሁን በኢዩም ደረጃ ያለውን በአውሮፓ ህብረት በየጊዜው አዳዲስ ነገር እንደውም መቅርቡ ነው ወጣቶች ማለት ነው። አዎ ስለዚህ ይሄንን ነገር የማድረግ ዞሮ ዞሮ ምን ይፈልጋል? የህግ ማዕቀፍ ይፈልጋል። ስለዚህ ኮምፕሬሄንሲቭ የሆነ ዩዝ ሌጅስሌሽን ያስፈልጋል ብዬ ነው የማስበው። ወጣቶችን በተመለከተ አንዳንዴ በጣም የሚገርመኝ ነገር ኢቭን እኮ በስደተኞች መልክ በጣም ፕሮግሬሲቭ የሚባል አዋጅ ወጥቷል ማለት ነው። ይሄ ግን በዚህ ፐርሰንት ያለ ወጣት በዋነኝነት ካልተቀመጠ፣ ምክንያቱም ፐርሰንቴጁ ብዙ ስለሆነ ይሄንን ነገር ማድረግ ይፈልጋል። ስለዚህ ይሄ በሌላ በኩል ደግሞ የነበረው ፖሊሲ በፊት የወጣ ነው እና አሜንድ መደረግ አለበት። አሁን የወጣቶች የኢትዮጵያ ወጣቶች ፖሊሲ አለ እንትን የተደረገ ግን ያ አሁን ካለው ነባራዊ ሁኔታ ታይቶ መታየት ያለበት፣ ምክንያቱም በየጊዜ የሚመጡ ቻለንጆች ለምሳሌ አሁን የሶሻል ሚዲያ በዋነኝነት የሚፈጥረው ኬዎስ እናንትን በዛ ጊዜ አልነበረም። አሁን ግን ትልቅ ትሬት ነው። በምን መልክ ነው መደረግ ያለበት? እንዴት ነው ካፓሲቲ ቢልዲንግ ሊሰጥ የሚገባው? እንዴት ማብቃት አለብን የሚለውን ነገር ትልቅ ክፍተት ይፈልጋል ማለት ነው። ስለዚህ ያንን የማሻሻል ተቋማትን የመፍጠር በዋነኝነት ደግሞ ብዙ ጊዜ ወጣቶች ላይ ሲሰሩ የነበረው በፊት ማስታውሰው አሁን በሚዲያ በኩል እኔ አሁን ደጀኔ ጥላሁን ማስታወሰው ፊት ተማሪ እያለሁ ነው። ግን በቃ የነበራቸው የወጣቶች ፕሮግራም ለምሳሌ አሁን እኔ ሁሌ ይገርመኛል፣ ለምንድን ነው ራሱ ኢቭን የማይኖረው? ይህ አሁን እንደ እንትን ነው የሚባለው፣ ግን እዛ ዩዝ ኮምፕሬሄንሲቭ ሌጅስሌሽን ላይ የሚካተት ነው። አንድ የግል ሴክተር ሊሆን ይችላል ምናምን፣ የወጣቶችን አጀንዳ ግን ራሱ ችግሬ ነው ብሎ መስራት አለበት። የሆነ ጊዜ ከማህበር ከአደረጃጀት ውጭ ደጋፊ ተቋማትም አብሮ አብሮ ማለት ነው። ይሄን ነገር የህግ ማዕቀፍ ይፈልጋል። ለምሳሌ ዜና ማስተላለፍ ግዴታ ነው አይደለም እንደ አንድ ሚዲያ ሴክተር። ግን የሆነ ችግር ተፈጠረ እንትና ወጣቶች ወይም ቄሮ እንደዚህ ያደረገ ምናምን ሲባል ሪፖርት ያደርጋሉ። ግን እነኛ ፕሮግራሞች በጣም ትልቅ ተነሳሽነት ነው የፈጥረው። ስለዚህ ችግሩን ወደ ስር ሄዶ ችግር ፈጣሪዎቹን ብቻ ማውገዝና መኮንን ሳይሆን ለምን ችግሩ ተፈጠረ በሚለው ደረጃ ያንንም መቅረፍ የሚችለው ነገር ላይ የትምህርትም ተቋማት ይሆናሉ፣ የሚዲያ ተቋማትም በግልጽ እንትናቸው ማስቀመጥ አለባቸው ብዬ ነው። 5 ሚሊዮን ያህል ወጣቶችን ተደራሽ ለማድረግ በብልጽግና የወጣቶች ሊግ የተጀመረ እንቅስቃሴ አለና እሱም ማዕከል አድርገው አሁን በዋናነት ከዚህ ምን ይጠበቃል የሚለውንም እና የማጠቃላይ ሀሳቦትን በሶስት ደቂቃ ውስጥ ይግለጹ። ጥሩ። የቀደም እንዳነሳሁት በመንግስት ውስጥ የነበሩ የወጣቶችን የተጠቃሚነት ችግር ለመፍታት በመንግስት ውስጥ በአስፈጻሚውና በመንግስት ውስጥ የሚሰሩ ስራዎች ቅድም ለማንሳት ተሞክሯል። የወጣት አደራጅቶችን ደግሞ የሚሞግትላቸው ተቋም ደግሞ እንዲኖር ማድረግ ይፈልጋል። ሌላ አንድ ያላነሳሁት መንግስት ካደረጋቸው ጉዳዮች መካከል የህግ ማዕቀፍ ማሻሻያዎች ውስጥ አንዱ ሊታይ የሚችለው የንግድ ህጉ ኢንቨስትመንቱ ላይ ያነሳ ነው። እንደተጠበቀ ሆኖ የሲቪክ ማህበራት ጋር አካባቢ የነበሩ አናቂ እንትኖች ነበሩ። የአድቮኬሲ ስራ እንዲሰራ አይፈቀድም ነበር። የወጣቶችን ችግር የሚያነቃቁ እንዲህ አይነት ስራዎች አካባቢ የህግ ማዕቀፍ ችግር ነበረው። እሱ ተስተካክሏል። ከዚህ በተጨማሪ የለውጡ መንግስትና መሪው ድርጅት አንዱ ያደረገው ስራ የዩዝ ዊንግ የፓርቲው ዩዝ ዊንግ የነበረው ሚሽን የወጣት ክንፉ የዩዝ ሊግ ወጣቶች ሊግ የሚባለው የወጣት ክንፉ የነበረው ተልእኮ ላይ ማስተካከያና ሪፎርም መደረግ ተጀምሯል። አንዱ በጣም የተሳሳተ የነበረው የፓርቲያችን ሩሊንግ ፓርቲ ነው፣ ገዢ ፓርቲ በምትሆንበት ወቅት ተጨማሪ በርካታ ኃላፊነት አለብህ። ገዢው ፓርቲ
ሀገርት ውስጥ ሰላም አስፓየር የሚያደርግ የወጣት ማህበረሰብ እንዲኖር የማድረግ ኃላፊነት አለበት። ሰርቶ መቀየርን አስፓየር የሚያደርግ የወጣት ማህበረሰብ እንዲኖር ይፈልጋል፣ ግዴታው ነው። ከዚህ ውጭ ምክንያታዊ የሆነ ወጣት፣ እውቀት ላይ የተመሰረተ ወጣት፣ በነገሮች ላይ የሚሰጠው አስተያየት እውቀት ላይ የተመሰረተ እንዲሆን ማድረግ የሩሊንግ ፓርቲው ኃላፊነት ነው። እነኚህ ጉዳዮች የፖለቲካ ስራ አይደሉም፣ የአንድ ፖለቲካ ስራ አይደሉም፣ ሀገር የሚገነቡ ጉዳዮች ናቸው። የሀገርን አንድነት የማስጠበቅ የሀገር ግንባታውን ስራ የማሳለጥ ጉዳይ፣ እነኚህ ጉዳዮች የፓርቲ ስራ አይደሉም። ስራ እድል የመፍጠር ጉዳይ የፓርቲ ስራዎች አይደሉም፣ የአንድ ፓርቲ ስራዎች አይደሉም። ስለዚህ ከአንድ ፓርቲ አጥር የወጡ በርካታ ስራዎች መሰራት የሚችሉ ጉዳዮች አሉ። የፓርቲውን ዩዝ ዊንግ የወጣት ዊንጉን የፓርቲ የሚያስብለው ስራ ቢኖር አንድ ስራ ነው የሚኖረው፣ የብልጽግና ፓርቲን ማኒፌስቶ ከማስተዋወቅ ውጭ፣ ፕሮግራም ከማስተዋወቅ ውጭ ያሉ ስራዎች አጠቃላይ መላውን ህብረተሰብ የሚያሰባስብ ስራ መሆን አለበት። ስለዚህ ይሄን ኃላፊነት መሸከም አለበት የሚል በወጣት አደራጀት ውስጥ ከፍተኛ ፍትጊያም ነበር፣ ውይይትም ነበር። በዚህ ደረጃ ወስነናል ማለት ነው። ስለዚህ ከዚህ አንጻር አሁን አንድ የተጀመረ ስራ አለ። ቅድም አንተ እንዳነሳኸው አንዱ በሀገራችን ውስጥ የሚፈጠር የወጣት ህብረተሰብ ምክንያታዊ መሆን አለበት። በጉዳዮች ላይ የሚኖረው አቋም፣ የሚያነሳው ጉዳይ እውቀት ላይ የተመሰረተ መሆን አለበት በሚል እሳቤ ዩዝ ሪዘነብል ዲያሎግ የሚባል በሀገሪቱ እስከ ወረዳ ከተሞች ድረስ ከ1000 በላይ ከተሞች ላይ በየሶስት ወሩ በተለያዩ የሀገሪቱ ትልቅ አጀንዳ በሆኑ ጉዳዮች ላይ ውይይት የሚያደርግ ዲያሎግ፣ ከውይይት ከፍ ይላል፣ ሙግት አይነት ባህሪ ያለው ምሁራን ወጣቶች የሚሳተፉበት የዲያሎግ መድረኮች ኢንትሮዲውስ አድርገናል። አንደኛው ዙር የዞን ከተሞችን ጨርሶ እስከ ዛሬ ሳምንት ድረስ በሁሉም የወረዳ ከተሞች ይጠናቀቃል። 1000 ያክል ከተሞችን አድሬስ እናደርጋለን። በአንድ ዙር 5 ሚሊዮን ወጣቶችን አድሬስ የሚያደርግ ነው። የመጀመሪያው ዙር አጀንዳ የሀገረ መንግስትና ብሔረ መንግስት ግንባታ በሚል ርዕስ ነው እየተካሄደ ያለው። ምሁራን ወጣቶች ናቸው ጽሁፍ የሚያቀርቡት። ከ40ውም ዩኒቨርሲቲ የተውጣጡ ፈቃደኛ የሆኑ ምሁራን ወጣቶች ናቸው ጽሁፍ የሚያቀርቡት። ተሳታፊዎቹን በሚመለከት ድሮ ካድሬ ነበር የሚመለምላቸው በየደረጃው፣ ግን አሁን ኦንላይን ነው ምዝገባ የሚደረገው። ማንም መሳተፍ ፈልጋለሁ ብሎ የሚያስብ ወጣት የሚሳተፍበት ነው። ስለዚህ ነጻ ተሳታፊው ነጻ እንዲሆን የተደረገበት፣ ማንም የፈለገ ሰው የሚሳተፍበት፣ ጽሁፍ አቅራቢ ደግሞ ምሁራን የሆኑበት፣ አጀንዳው ደግሞ ለሀገሪቱ ወሳኝ የሆኑ አጀንዳዎች እየተመረጠ የሚካሄድበት መድረኮች ጀምረናል። አንዳንዱ ላይ ወጣት የሆኑ የተቃዋሚ ፓርቲ መሪዎች ጭምር ጽሁፍ እንዲያቀርቡ የተደረገበት ሁኔታ አለና ከፖለቲካ ድንበር ከአንድ የፖለቲካ ፍላጎት ድንበር የሚዘሉ ግን ደግሞ ለሀገር ግንባታ እና እድገት እና ሰላም የሚበጁ ስራዎች ላይ ኢንጌጅ ማድረግ አለበት ዩዝ ሊጉ የሚል አቋም ተይዞ እሱ ተጀምሯል ማለት ነው። ይሄ በስራ እድል ፈጠራውም ይቀጥላል። ዝግጅት እየተደረገ አለ። ዜሮ ጆብ ለሲንግ ሞቢላይዜሽን የሚል ይጀምራል። ቅድም የምንለው ስራ እድል ፈጠራ ውስጥ ያሉ ችግሮችን የሚቀርፉ በርካታ ስራዎች ዩዝ ሊጉ የፓርቲው ራሱ የወጣት ክንፉ ይሄንን የሚሞግት ድምፅ ሆኖ ማገልገል መቻል አለበት ማለት ነው። ታማኝነቱ ለሰፊ ወጣት መሆን መቻል አለበት የሚል አለ። ከአደራጀትም አንጻር ወደ የአንዳንድ ሀገራትን ተሞክሮ እያየን ነው፣ በቅርቡ እንወስናለን። የግድ የዩዝ ሊጉ አባል የሆነ ሰው የግድ የፕሮስፐሪቲ ፓርቲ አባል ላይሆን ይችላል። አባል የሆነም ያልሆነም በወጣትነት ዩዝ ሊጉ በአንድ በኩል ሲቪክ ማህበር ነው፣ በእድሜ የወጣቶችን ድምፅ ማስተጋባት አለበት። በሌላ በኩል ደግሞ የፕሮስፐሪቲ ፓርቲ ደግሞ ዩዝ ክንፍ መሆን ይችላል። ሁለቱንም አጣጥመ መቅረጽ ትችላለህ። አባል የሆኑቱ በፓርቲያዊ ጉዳዮችም ይሳተፋሉ፣ ሌሎቹ ግን አጠቃላይ በወጣታዊ ጉዳዮች ላይ ቅድም ባነሳ ናቸው የሀገሪቱን ሰላም፣ የሀገሪቱን እድገት፣ ዲፕሎማሲያዊ ግንኙነት፣ የኢትዮጵያን አንድነት እንዲህ አይነት ጉዳዮች ላይ ደግሞ በጋራ የሚሳተፍበት መድረክ እንዲሆን መድረኩንም ሰፋ የማድረግ እንቅስቃሴ እየተደረገ ይገኛል ማለት ነው። ስለዚህ አሁን በጅምር ደረጃ ያሉት ነገር ወደፊት እየበሰለም ስለሚመጣ የዛንም ውጤት የምንመለከት ይሆናል። አቶ አክሊሉ ታደሰ የብልጽግና ፓርቲ ወጣት ሊግ ምክትል ፕሬዚዳንትና የጽህፈት ቤት ኃላፊ፣ እንዲሁም አቶ አብዱረዛቅ ነስሮ የህግ ባለሙያና በትራንስፓረንሲ ኢትዮጵያ ውስጥ የቦርድ አባል፣ እዚህ መታችሁ ይህን መሰል ሀሳብ ስላካፈላችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾች ስትከታተሉ የቆያችሁት የወቅታዊ ፕሮግራማችን ርዕሰ ጉዳይ የወጣቶች የፖለቲካና የኢኮኖሚ ተሳትፎን የተመለከተ ነበር። የዛሬውን በዚሁ አበቃን። ጤና ይስጥልን።